እንደምንላችኋል የእግዚአብሔር ቤተሰቦች አሜን የእግዚአብሔር የአምላካችን ስሙ ካጽናፍ እስካጽናፍ ከፀሐይ መጫ እስከ ፀሐይ መጥለቂያ በፍጥረት አንድ ሁሉ የተመሰገነ ይሁን እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣው ገጠመኝ የማንቂያ ዘዴ ነው ምክንያቱም ብዙ ጊዜ ገጠመኝ በማዳመጥ ምን ያህል ቤተሰባቸውን እንደለወጡ እንዴት እንደተጠቀሙበት ነው የምነግራችሁ በጣም ብዙ ሰዎች በጣም ብዙ ሰዎች እየደወሉ እንደተጠቀሙ ይነግሩኛል አዎ እናንተም ይህን ያላችሁ ሰዎች እየተጠቀማችሁ እንደሆነ እየሰማው ነው በእርግጥ ልክ ብለሻል ልክ ብለሃል ወንድሜ እየሆነ ያለው ነገር በጣም ደስ የሚል ነገር ነው ባለን ሞባይል ባለን ቴሌቪዥን ባለን ሬዲዮ እና በሁሉ ነገር ተባብረን ነፍሳችን እያዳንን ወይም ደግሞ ህይወታችን እያተረፍን ያለ ነው ቤተ በዚህ ጉዳይ ላይ ምን እንዳለች ባናቅም እኛ ግን እርስ በርስ እንዲ ነው ቤተ ክርስቲያን የተባበረችን ነገር ቢኖር መጽሀፍቶችን ማቅረብ ቅዳሴ መቀደስ ስጋው ደግሞ ማቀበልና በሯን ክፍት አድርጋ ማለት ነው እኛ ደግሞ እዚህ እናንተን ወደ ቤተ ክርስቲያን ሂዱ አባት ያዙ ጾሙ ጸልዩ ቆረቡ በቅድስና ህይወት ተመላለሱ የትኛውም ማህበር አባል አትሆኑ አባልም ከሆናችሁ ደግሞ ወንጌል ለማዳመጥ ህይወትን ለማትረፍ እንጂ የዛ እስረኛ እንድትሆኑ አይደለም የሚል ትምህርት ነው የምናስተምረው የማንኛውም ማህበር አባላት ትሆኑ የትኛውም ግሩፕ አባላት ትሆኑ መማር ያለባችሁ ለመንቃት ነው መሆን ያለበት የአባቶቻችን የእናቶቻችን ማህበር አባል ነው መሆን ያለባችሁ የአባትና የእናቶቻችን ማህበር አባል ደግሞ ጽዋ ማህበር ነው ቤተክርስቲያናት ክርስቲያናዊ በዓላት ናቸው ክርስቲያናዊ ጉርብትና ናቸው እንጂ ሌላ ምንም ነገር የለም የሆነ ጽንፍ ይዞ እገሌ በዚህ ቦታ ላይ እገሌ እንደዚህ ያረጋል እንደዚህ እየተባለ መሄዳችን መሆን ያለበት ነሳችን ለማተረፍ ካልሆነ ባንከተል ይሻላል ለምሳሌ እገሌ በዚህ በዚህ ቦታ ላይ ፕሮግራም አለው ያስተምራል ተብሎ ሲኬት ሄደን ለሀገሬ የሚጠቅም ነገር ነግሮኛል ለሃይማኖት የሚጠቅም ነገር ነግሮኛል ለነፍሴ ለስጋዬ ለምን ነው ዛሬ ተማርኩት ነው ወይስ የሱን አመለካከት የሱን ፍልስፍና የሱን አስተሳሰብ ነው ተከትየ የመጣሁት መመርመር አለባችሁ ከዛ ወደ ቤታችሁ ስትገቡ ፍሬያማ መሆን የምትችሉበት ቃል መሆን አለመሆኑ ደግሞ በተግባር ፈጽማችሁ ነው የምታዩት ፍሬያማ ካልሆናችሁ ግን ብትተውት ማቆም ብትጀምሩ ደስ ይለኛል የትኛውም አይነት ግሩፕ ውስጥ ባትሳተፉ ጥሩ ነው ለምን ግሩፕና አባልነት በጣም ከባድ ነው በጣም አስቸጋሪ ነው እንግዲህ የኔንም አስተምህሮ የሌሎችንም አስተምህሮ እያያችሁ ነፍሳችሁን በእውቀት እየመገባችኋት እንደሆነ እየነገራችሁኝ ነው ደስ የሚለው ነገር ደግሞ ከሁሉ እውቀት በዛብን ብ ደግሞ ሰዎች አሉ እውቀት በዛብን ከሁላችሁም እየወሰድን ነፍሳችን ጥግብ ባለች እና እንደው በስጋ ከስተን በነፍስ በአይምሮ ደግሞ ጎልብተን ታየን ሰትሉ እንዴት ደስ እንዳለኝ ምክንያቱም በቃ ምንፈልገው እንደዚህ ነው እኔ ራሴ ብታይ በመጽሐፍ ላይ በዩቲዩብ ላይ በማህበራት ወይም ደግሞ በተለያዩ ቦታዎች ላይ የምሰማቸው ማንኛውም የእግዚአብሔርም ቃል የሆኑ ነቀፌታ ሆን ብቻ እንዴት አይምሯችንን እያነቃ እያሳደገን እንደሆነ እኔም እየተማልኩ ነው ከእናንተ እኩል ማለት ነው እሺ ወደ ዛሬው ግጥሜ ስንገባ እጄ ላይ ጣልልኝ የሚል ትምህርት ነው ዛሬ ያለው በጣም ደስ የሚል ትምህርት ያለው ቆንጆ የሆነ ደስ የሚል አስተምህሮ ያለው የአንዲት እህታችን ተሞክሮ ነው እጄ ላይ ጣልልኝ በሚለው ቃሏ ምን ያህል ትልቅ ነገር እንዳስተካከለች ነው የምናየው ዛሬ እና ባለስልጣን ነው ባሏ መናገር አልፈልግም የመንግስት ባለስልጣን ነው የግል ባለሀብትም ነው ነጋዴ ነው በድብቅ ማለት ነው በድብቅ ነጋዴ ነው በግልጽ ደግሞ ባለስልጣን ነው እና የእሱ መቤት ናት ምንም አይነት ምንም አይነት ከበሬታ የሌለው ለሚስቱ አክብሮት የማይሰጥ ግን እንደ ሚስት ቆጥሯት ቤት መጥተው ማደሩ ራሱ ለእኔ ጥሩ ነው በቃ ቢያንስ እንደ ሚስት ቆጥሯት መምጣቱ ከሚያረጋቸው ነገሮች አንጻር ማለት ነው ምኗንም በቃ ምኗንም አያከብረውም ሲናገር በአፉ ማለት ነው ግን በተግባር የሚገልጻቸው ነገሮች ደግሞ ቤት መጥቶ መኪናውን አቁሞ ገብቶ ምግቡን በልቶ ቴሌቪዥን አይቶ ማታ ይተኛል ይሄ ህይወቱ የተለመደ ህይወቱ ነው ምናልባት የሚገባው ማታ ስድስት ሰዓት ወይ ዘጠኝ ሰዓት ከአምስት ሰዓት በፊት ገብቶ አያቅም በመሰረቱ ሲወጣ ደግሞ ጠዋቱ ደስ ሰዓት የሚወጣው ከቤት ሰራተኛዋ ጋር እና ከዘበኛው ጋር ብቻ ነው የምትቀራረበው እና ትልቅ ሰው ነው እድሜው እሱ ተለቅ ያለ ነው እሷ ደግሞ ገና ነች ገና ስላችሁ ወደ ሰላሳዎቹ አካባቢ ነው የምትሆነው ማለት ነው ከሰላሳ ሶስት ከሰላሳ አራት በላይ ከአርባ በታች ማለት ነው ከአባአምስት እዚህ አካባቢ ላይ በታች ነች በቃ በእንደዚህ አይነት ህይወት ውስጥ ነች ያለችው የስጋ መግዘፍ እንጂ እድሜዋ ገና ነው ፊቷም ያስታውቃል ይሄን መነግራችሁ ለምንድን ነው ፎቶዋን የልጅነት ፎቶዋን አሳይታኝ የሰርጋቸውን ፎቶ አሳይታኝ ከዛ ደግሞ ከመወፈሯ በፊት የነበራትን ማነት አሳይታኝ አሁን ከወፈረች በኋላ ያለውንም አሳይታኝ አሁን ግን ያለችበትን አቋም ስታሳይኝ በጣም ይገርማል በጣም ትልቅ ልዩነት አለው ቤተሰቦች ምንድነው ልዩነቱ በባሏ ብግን ማለት ከጀመረችበት ጊዜ ጀምሮ ስጋዋ ምን አይሉት በቃ ወፍራም አይሉት ቀጭን አይሉት ዝም ብሎ ግራ የሚያጋባ ለጸሎትም ለጾምም ለስግደትም ለምንም የማይመች አጉል የሆነ እንደጋ ፊቷ ላይ ያለው ማዲያት ጥላቷን ሁሉ ነገሯን በቃ እንዳለ አበልሻችቶታል ብቻ የቤት ሰራተኛዋ ታዝንላታለች ዘበኛው ደግሞ ያው እንደተለመደው እትይ እንግዲህ የሚፈልጉት ነገር ካለ አንድ ገጠር ሄጄ የሆን ነገር አርጌ መምጣት ይችላሉ ይላቸዋል ሁልጊዜ መፍትሄ እንዳለው ይናገራል ምንድን ነው መፍትሄ ውስ ይንገረኝ ይሉታል ብለው ቤት አስገብተው ምግብ እየሰጡት ማለት ነው እና ዘበኛው መፍትሄ አለኝ ብሎ የሚለው ያው ገጠር ሄዶ አን የታወቁ አዋቂ ያሉ እሳቸው ጋር ሄጄ የምትፈልጊ ነገር በእጅሽ ይሰጡሻል ላርግልሽ ይላታል እሺ ምንድን ነው ንገረኝ ትለዋለች በቃ ይሄ ነው ሌላ ነገር አምጥቼ የምሰጥሽን መቀበል ነው ይላታል ገና ምን እንደሆነ ሳላቀው አዎ ብቻ አንቺ ለእኔ አስር ሺህ ብቻ አሰተሽን በእምነት ሸኝኝ አላት እንደዛማ ከሆነ ቢያንስ ከእኔ ጋር አምስት ወር መቀመጥ አለብህ ከዛ በኋላ ደሞዝህ ነው የምሰጥህ እንደሱማ ከሆነ ደሞዜ ነው ችግር የለም አሁንም እኮ መሄድ ይችላሉ ኪሴ ውስጥ ሽብር አላላት በልእንግዲያው ስማምንህ በራስ ብር ሄደ ስትመጣ ነው እንጂ አስር ሽብር ሰጥች አልሸኝም በዛው ብኝስ ልትወጣ ልትከዳኝ ስፈልገ ከሆነ ባለቤቴ ዞር ብሎ አያኝም ብቻዋነች ብለህ ያመጣው ዘዴ መልካም ቢሆንም ግን ደግሞ እውነተኛ መሆንህን አቀው ደርሰ ስትመጣ ነው ያለችው እሺ ከዛ ይሄድና የሚያስፈልገውን ነገር ይዞ ይመጣል ያው በእጁ ይዞት የመጣው የሚታይ ነገር አለ እንዲሁም ደግሞ በድብቅ ለሰራተኛዋ ያዘዛትም ነገር አለ ይሄን አርጊላቸው ለሳቸው ይሄ መናገር አልችልም ብሎ ማለት ነው ምንድን ያደረገው አትይ እንግዲህ ባለቤቱ በእጆ እንዲገቡ የሚፈልጉ ከሆነ ይሄን ያድርጎ ይላቸዋል ምግብ ውስጥ የሚጨመር ነገር እንዲሁም ደግሞ ተቀብተው ባለቤታቸው ሲመጣ የሚቀበሉበት ሽቶ ያው እዛ የተደገመበት ሽቶ ማለት ነው ለሰራተኛ ደግሞ በድብቅ ምን ይሰጣታል ያሏቸውን ሸሚዞች ስቲያምጭ አሳይኝ ይላታል ሴትያ በሌለችበት ቀን ገብቶ ሸሚዞቹን በሙሉ ይጎበኛል የሰውየውን ሸሚዞች ሸሚዞቹን እያንዳንዱ ነገር ካየ በኋላ በብዛት የማይለብሱትን ሸሚዝ ያቀዋል እና እሱን ሸሚዝ ያወጣና ይሄዳል መጣው ብሏት ይሄዳል እና በተቻለው መጠን ከገጠር ይዟቸው የመጣቸው ሰዎች አሉ እንግዲህ ይህን ቤት ካዳምክልኝ ምሸልምህ ነገር አለ ብላ ቃል ገብታልኛለች ነው የሚለው እሱ መጀመሪያ ባለቤቷ በእጇ ካስገባህል ማለት ነው አንተ ብቻ ሞክር ከዛ በኋላ ከተሳካ ተሳካ ነው ካልተሳካ ግን ምን ማድረግ አይቻልም በራስ ገንዘብ ሞክረህ ከዛ ሸልማለሁ ነው እንግዲህ ሽልማቱን ሊቀበል ነው የሚፈልገው ይህ ሰው ከዛ አሉ የተባሉትን ሰዎች ይዟቸው መቷል። ሸሚዙን ይሰጣቸዋል ይዘው ይሄዳሉ ያን ሸሚዝ አስደግሞ ምቶ ራሱ ለበሰው ማለት አያስታውስም ሰውየ ማለት ያን ሸሚዝ ራሱ ዘበኛው ለብሶት ማስተናገድ ጀመረ እዛ መስራት ጀመረ ሰውየው ክላክስ አድርጎ መኪናውን ወደ ግቢ ካስገባበት ቀን ጀምሮ ሙሉ በሙሉ በ ቤተሰብ ሆኑ እንደ ቤተሰብ ስላችሁ የሌለ ባህሪ መምጣት ጀመረ ሰውየ እሺ እንዴት ነው ሰላም ነው ይሄና አትክልት ስቲ የሆነ ጋር ከዛ ወይ ደግሞ ተጨማሪ ወይ ደግሞ ይሄ እንደዚህ አድርግልሃለሁ ይለዋል አሁንም ደግሞ ደርሶ ሲመጣ የቴሬስ ሴትየዋ ቶ ምን ይሻለኛል ምን ይሻላል ይሄ ነገር እያለ እንዲቀራረቡ ነበር የፈለገው እንግዲህ ማቅረቢያ ነው ሸሚዙን ለበሰው ማለት ማቅረቢያ ነው ማለት ነው የተደገመው ለማቅረብ ነው አቅርቦት ነው እና ዘበኛውና ሰውየው መቀራረብ ማውራት ጀመሩ ልክ ሴትየዋ እንደሚያወራት እሱንም ማውራት ጀመረ ይሄ ዘበኛ በትክክልም ደብተራዎች ይዞ የመጣው ጋሽዬ ከትዬ ጋር ምን ሆናችሁ ነው አምሽተው የሚመጡት እሳቸው ደግሞ ይከፋቸዋል ያለቅሳሉ ነው እሱ ጊዜ ምን የት ትሄዳለች ሴትዮዋ የት ማሄዱ እዚሁ ቤት ቁጭ ነው የሚውሉት አሁን ቤት ተሳል ሰንተሳል ጠብላ ሄደችው አይ እኔ እኳን ያው በጎን የለመድኩት ነገር ስላለ ነው እንደው እንዳትናገርና ይሉታል እኔ በቃ እሷን ከማግባቴ በፊት ብዙ ነገር ስለለመድኩኝ እሷን እንደ ሚስት እቤት ውስጥ የቤት መቤት አድርጌን ያስቀመጥኳት እና እኔ ሃይማኖት የሚባል ነገር አልወድም ሴት በጣም አለው ከዛ በተረፈ ደግሞ ገንዘቤን በጣም ወዳለሁ ለሴት ምንም እንኳን አክብሮት ቢኖረኝም ሚስቴም ከሌሎች ሴቶች ማታንስ ብትሆንም ግን እቤት ውስጥ ቁጭላ የምጠብቅበት መንገድ ያለው ነገር ሁሉ ነገር በዛ መስመር አይደለም ሴትን ግል ቀርባት ጭፈራ ቤት ወዳለው እሷ ድማ እኔ መዝናናት ወዳለው እሷ ድማ አትወድም እና እኔ የምፈልገውን ነገር ልታደርግ ሞከረች ግን የዚህ ሰው አደለች ሚስቴ የቤት መቤት ናት እና እኔ የምፈልገው ደግሞ በዚህ መስመር ነው ምን ትላለህ አሉት አይ እሱስ መልካም እኔም ኮንደርሶ ነኝ ችግር የለውም አ አንተ ታዲያ እንግዲህ ይገባሃላ ችግር ያሉት አምልጦት ነው የተናገሩ እንግዲህ አስቡት ማቅረቡ ነው በሰዊት መናገሩ ነው ግን ሰውየው ጠርጥሮታል ምክንያቱም እኔም ምንደርሶ ልኝ ካለው እንግዲህ ሚስቴን አያስተርፍልኝም ብሎ ነው ሰውየው ሌላ ሀሳብ ገባኝ ነው የሚለው እና ዘበኛው ከሰውየው ጋር ተቀራርቦ ማውራት ከጀመረ በኋላ መተቱ እንደሰራለት ድግምቱ እንደ ሲገባው በቁጥጥር ውስጥ እንዳደረጋቸው ሲገባው ሁለት ነገሮችን አደረገ አንደኛ አሮጌ ጫማ ካለት ወይም የሚጥሉት ማይጠቅሙት ነገር ካለ ላርግባኮትን ይቺ ጫማ ገዝቻ ታቃጠለች የቻይና ጫማ ነች መሰ ምናም ብሎ ሲላቸው ችግር የለውም ሰጣለሁ ብሎት ጫማ ሰጡት ያንን ጫማ ቀጥታ ወስዶ አስረከበ አስተውሉ ቤተሰቦቼ ለዳህ እንኳን እንዳንሰጥ አድርገው ነው እንደዚህ የሚያደርጉት እንግዲህ አንዳንድ ጊዜ ስታዝኑላቸው አንዳንድ ሰዎች በጣም ችግር ይፈጥራሉ አሁን ለማን እንደምናዝን ራሱ ግራ ነው የሚያጋባኝ አሁን ለምስኪን አትስጡ የሚል ይመስላል አድርግን ተጠንቀቁ ማለት ነው ላባችሁ የነካው ነገር እግራችሁ ያረፈበት እጃችሁ ያረፈበት ብቻ የእናንተ የውስጥ ልብሳችሁን ካናቴራ ፓንት ጫማ ካልሲ የተባሉትን ነገሮች ለሰው ስትሰጡ ያንን ሰው አይታችሁ ምስኪ መሆኑን ተረድታችሁ ነው ማድረግ ያለባችሁ በጣም የሚከብዱና የሚዘገኑኑ ነገሮች ነው የሚያጋጥማችሁ እናንተ ቤተሰብ ነው ብላችሁ ያቀረባችሁት ሰው ቤታችሁ መጥቶ ከሽሮም ከበርበሬውም ከማሩም ከሁሉም ነገር ቅንስንስ አድርጎ ወስዶ ሲያስደግምባቸው አያናድም ቤተሰብ ነው ብላችሁ አስጠግታችሁት ማለት ነው የእኔ ቤተሰብ ነው አቅርቤ ዋለው ዘመዴ ነው ብላችሁ ሚስጥር ስታናግሩት ሚስጥራችሁን ወስዶ ለጎረቤት የሚያስረክብ ሰው አያናዳችሁም የሚያማችሁ እናንተ ስታቃርቡት ያቀረባችሁት ሰው ከጎረቤት ጋር ሄዶ መልሶ የእናንተ ስጋ ሲቦጭቅ ከእናንተ ጋርም ሰው ከሌላም ጋር ሰው መስሎ ሲታይ ማለት ነው ግን ውስጥ አውሬ ማለት ነው እንዲህ አይነት ገልባ አጥባጣ ሰዎች አሉ እና ይሄ ዘበኛ የተሰጠውን ጫማ ቀጥታ ይዞ ሄዶ ምንድን ያደረገው ለደብተራ ሰጥቶ ደብተራዎቹ ሰላቢ ስራን የሰሩበት የሰውየውን እድል የሰውየውን ኮቴ ሙሉ በሙሉ መቀበል መውረስ ነው የፈለጉት ግን በምን ሲስተም ይወሰዱት በምን ዘዴ ይወሰዱት ብቻ የእድል መንፈስ ልከዋል ማለት ነው ያላቸው እድል ምንድን ነው ሰውየው ሲመጣ አፍዛ ደንዝዝ አድርጎ እጁ ያለውን ንብረት መቀበል ነው እጁ ንብረት መቀበል ነው ያን ንብረት ለመቀበል ደግሞ የግድ ወደ ግቢው ከመግባቱ በፊት ነው መሆን ያለበት ከገባ በኋላ ከሆነ ዘበኞ ይጠየቃል ስለዚህ አፍዛ ደንዝዝ ያስፈልጋል ማለት ነው ምክንያት መፈጠር አለበት እና ደብተራዎቹ መንገድ ላይ ይጠብቁታል እነሱን ልክ ሲያልፋቸው መንፈሱ ይገባል ከኋላ ይልኩበታል ሰውየው መኪናው ማቆም ነው በሩን ከፍቶ ብቻ የመኪናው የኋላ ወንበር ላይ ያለውን ከፊት ለፊት ያለውን ያሉ ሰውየ የያዘውን ነገር መቀበል ነው እና ስልኩን አይነኩበትም ይዞት የሚመጣውን ንብረት ብቻ ነው የሚሉት ወደ ቤት ነው ገንዘቡን ይዞ መጥቶ ከዛ በኋላ መልሶ እንደገና ወደ ባንክ የሚያስገባው መታመታ ወደ ቤት ገንዘብ ይዞ ይመጣል ይህን ዘበኛው ተከታትሎ ደርሶበታል በሰራተኛ በኩል ማለት ነው ሰራተኛዋ ደግሞ የዚህ ተባባሪ አይደለችም እጅግ በጣም ምስኪንና ትታዝንላታለች ለሴትየዋ እና ሰሞኑን ለየት ያለ ነገር እንደጀመረ ያወቀችው በምንድን ነው መጣው አንድ ጊዜ እያለ መውጣት ጀምሯል እና የመሰላት ምንድን ነው እትይ እንግዲህ ትዳራቸው መመለስ ይፈልጋሉ እና አንዳንድ ነገሮች አዘውኛል የሆነ ነገር አድርጌ ይመጣለሁ ማምን ነው የሚላት አንድ ሰውዬ ምን እያረክነው ነው ምንድን የምታረገው እንደው አይሆን ነገር እንዳታደረግ ባክህን ባክህን እንደው እንደዚሁ እንዳሉ ቢሆን ቢቀጥሉ ይሻላቸዋል ያው እንደው ልጅ ከልክሏቸዋል መከራቸውን እያዩ ነው ሰውየው ይሁን ሴትዮ ይሁን አይታወቅም ልጅ ከልክሏቸዋል በእርግጥ ሰውየው ብዙ ቦታ ስለሚዘል ችግር በራሱ ላይ ችግር አምጥቷል ግን እግዚአብሔር የሚያደርገውን ያርጋቸው አንተ ዝም በላ በቃ ምንም ነገር አታርግ ስትለው ሸልማቴንስ ሸልማቴን መሸልም አለብኝ ይላል ሰራተኛ እንደ ሰራተኛ አውርተው ዞር ትላለች ግን ትከታተለዋለች የሚያደርገውን ነገር ደስ ያላላት ነገር ቢኖር ምንድን ነው ሸሚዙ ነው ሸሚዙ መልበሱ ሰው የራሱ ትን ይሄ ዘበኛው መልበሱ ደስ አላላትም እና እንዴት ያቆትም ጋሽ ይሄንን ሸሚዝ የቆየ ሸሚዝ ነው አያውቀውም። በተቻላት መጠን ሰራተኛዋ ሰውየ የሚያደርገው ነገር ምን እንደሆነ ለማወቅ ሞከረች ግን ደስ አላላትም ጥንቋላ እንደሆነ ገብቷታል ከዛ ቀስ ብላ ምግብ እያቀረበችላት ለቤት መቤቷ ለሴትያ ማለት ነው ለባለ ታሪካችን እትዬ እኔ ግን እንደው የጀመሩት ነገር ደስ አይልም ምን ጀመርኩ ትላታለች ረስተዋለች የት እያጉ ዘበኛው ከስር ከስር እያጣደፈው ነው ያለው አይ እንዲ ከጠበቃው ጋር ያደረጉት ነገር ጥሩ ነው እ አንቺ ምን አረኩኝ ምን ሳረጋየሽኝ ከሱ ጋር አራኔ ምንም ሌላ ነገር አርጓር የለም ማልኩት ተናገርኩት የተናገርኩት እንደው ለእርስ ብሎ የሚያደረገው ነገር ደስ አይልም የዋጋንን ተስራ ኮ ነው የ የጸላይ ስራ ነው መጥፎ ኮ ነው ትራታለች ህዴ ትክምት ምናምን ነው እንዲ አንቺ በሴጣን ነው እንዲይሄ ነገር የሚያደርገው ይሄ ነገር ሲቅርብኝ እውነትሽን ነው አልፈልግም ልበለው ወዲያውኑ ጠርተውት በቃ ቶ አልፈልግም የጀመርከውን ነገር ተዋቁሞ ይሻላል ትዬ አዋው ቶ እሺ ብሎ ይወጣል ከዛ ሰራተኛዋን ማንም በሌለበት ሰዓት ቅጥቅጥ አደረጋት መታት አንድ ነገር ትንፈሽላለቲ ከሁን በኋላ ከዚህ ቤት የምትወጫት

እንዴት እንደዚህ ታረጋለ በጣም ተናደለችበት ከዛ ቤተ ክርስቲያን ሄዳ አልቅሳ ተስላ መጣች ይህን አስተውሉ ለማን የተሳለችው ሁልጊዜ ለምን ስማቸውን ለምን ጠራቸው ለአቡነ ሀብተ ማርያም በሀብትዬ ተስላ መጣች አቡነ ሀብተ ማርያም የማፍቅር ልጅ ናቸው ማፍቅር ደግሞ በጣም ነው የምትወዳቸው ገብታ ገብታላቸዋለች የእሳቸው ነገር ተነግሮ አያልቅም በጣም ብዙ ነገር ነው አልቀሳ ትመጣለች እንደው እግዚአብሔር ሆይ አንደኛ የሰውየውን የቤቱን ባለቤት የተዳራቸውን ጉዳይ ሁለተኛ ነገር ደግሞ የዚህን የዘበኛ ጉዳይ እንደ አሳዩኝ አባቴ ሆይ ብላ ተስላ ነው የመጣችው ከዛ አንድ ቀን ተናግራ ማታቅም ጨራሽ ዝምታዋ ሁሉ ከብዶት ይችል ከዚህ ቤት መውጣት አለባት ብሎ ነገር መጠንጠን ጀመረ ሴትየዋ ግራገባት ባሏ ጭራሽ ባህሪው እየተቀያየረ እየተቀያየረ ሲገባ ይበሳጫል ምን ሆነ ህል ትሏለች አሁን እዚህ ጋር ስመጣ ኮልሽ መኪና ውስጥ ምን እንደገባ ላቅም ብቻ ሰውነቴን እግሬት በሙሉ ስርስር አጎኝ ይዞኝ ይውልሽ በቃ ልክ ከሆነ ደቂቃ በኋላ ስነቃ ከኋላ ዞር ስል ወንበሩ ላይ የለም የሰራውበት የድርጅቱ ገንዘብ ከዛ ታብዳለች ሚስትያ ምንድን የምታወራው ትለዋለች ይሁልሽ ሌቦች እንደዚህ ማድረግ ጀምረዋል አሁን እኮ ሁለተኛ ሶስተኛ ቀሪ ኮነ ዛሬ እንደዚህ ወንኩት ጊዜ ውስጥ ያለውን ገዘቡ ሰጣቸዋለሁ ከዛ በኋላ መሆነው ነገር አላቅም ልክ ከሄዱ በኋላ አስነስቼ ወደ ቤቴ ክላክስ አድርጌ ነው ምገባው ከገባው በኋላ ምባን ነው ላይ መቆሜን አስታውሳለሁ ምን እንደሚሆን አላቅ የሚላታል እንዴት ልናት ደነግጠና በቃ ግራ ገባት ሰውየው ከሄደ በኋላ ዘበኛው ጋር መታ አንተ ምንድን ያረኩ ትላለች ምን አረኩኝ እንዴ ባለቤት እኮ እንደዚህ ያለኝ ነው እንዴት ይሄ ምን አገናኘው ከኔ ጋር እሱ እንደጅ ነው የተፈጸመው እኔ ደግሞ እዚህ ቤት ውስጥ ከሆነ ከአንቺ ጋር እንዲስማማ ከአንቺ ጋር ይሄ አሁን አንተ ካረክ የመጣ ነገር ነው ውጣልኝ ትሏለች ከዛ ተናደደ በቃ ወጣ ከዛ ቤት የሚፈልገው ነው ግኝቷል ግን ቤት ውስጥ ድረስ ከሰውየው መቀበሉን አላቆምም ብሎ ነው እንግዲህ በየጊዜው ሊረከብ ነው የፈለገው ከዛ ወጣ ንብረቱን ይዞ ወጣ ዘበኛው ጊዜ ጀምሮ ዘበኛ የለም እዛ ጊቢ ውስጥ ሰራተኛዋና ሴትዮዋ ብቻ ነበር የሚኖሩት ምንም ባለስልጣን ጊቢ ቢኖርም ግን ትልቅ ጭር ያለ ሰፈር ስለሆነ ወይም አፓርትመንት ትልልቅ ሪል ውስጥ የሚኖሩ ሰዎች ስለሆኑ እዛ አካባቢ ላይ ብዙ የሚያን ያክል ሌባ አይመጣም ተጠንቶ ካሉ ሌባ የለም ዘበኛ የተቀጠለው ባለስልጣን ስለሆነ ነው እንጂ ምንም አያስፈልገውም የዘበኛ ዘበኛ ነው የሚሆነው የጥበቃ ጥበቃ ማለት ነው እንደ ጋርድ በሉት የነበረው ሰውየውና በቃ በጣም ተበሳጨች ከዛ እግዚአብሔር ሆይ ባክህን በቃ እኔ የሚጠቅም ነገር መስሎ ነው እንጂ እንደዚያ ነገር ውስጥ መግባት አልፈለግኩም ብላ በጣም ተሰምቷት ብቸኝነት ስሜት ተሰምቷት በተደጋጋሚ ቤተክርስቲያን አዘወተረች ማለት ነው ግን የባለቤቷ እንደዛ መሆን የገንዘቡን መወሰድ የዘበኛው እንደዛ ማድረግ እያንዳንዱ ነገር ውስጧን በጣም ተሰምቷታል እንዲህ አይነት ነገር የለባትም ነበረ ልሞክር ብላን የገባችው ብዙዎቻችን አስተውላችሁ ከሆነ ሰዎች ሲያማክሩን እሺ እንግዲህ ካልሽኔማ ይሄ ነገር ያው አልፈለግኩትም ነበር ግን ለልጄ ብዬ ወይም ለባሌ ለትዳሪ ብዬ ገብቼበት አለው የምትሉት ነገር አለ እና በዛ አይነት መልክ ነው የተቀላቀለችው እንጂ የለባትም በቤተሰቧም በዘሯም እንዲዛ ነገር የለባትም ይሄ የሆነው መቼ ነው በጣም ቆየት ተብሏል ማለት ነው ቢያንስ ሁለት አመት ሆኖታል ከዛ በኋላ እንግዲህ አንዳንድ ትምህርቶችን ስታይ ስታጠና ስታነብ ዩቲብ ስትከታተል ምስትል መገናኘት ጀመርን በአንዳንድ ትምህርቶች በአንዳንድ አስተምህሮች መገናኘት ጀመርን ምንድን ነው ከኔ የፈለገችው ያው እንደምታውቁት የተለመደው ስዕል ነው በስዕል ምክንያት ተገናኘንና? እንዲ በፌስቡክ ላይ የምትጽፋቸውን ነገሮች ያው ከፌስቡክ ነው ስልክ ያገኘችው እና በፌስቡክ ላይ የምትጽፋቸውን አይነት ላምና የሚባሉት ነገሮች አያቸዋለሁ እና ትዳር ላይ እንዲ እንደዚህ ነት ችግሮች ይፈጥራሉ ም ብለ ትላለህ እኔ የቤት ውስጥ እንደዚህ አይነት ችግር አለ እንደው ምን ማድረግ ይሻለኛል አለች እስቲ ግቢና ያቸው አንዳንድ ሰዎች ትዳራቸውን ያዳኑበት ሲስተም አለ ለምሳሌ አንዷ እንደዚህ አርጋ እንደዚህ አርጋ እንደዚህ ብዬ ትዳራቸውን ያዳኑበትን ሲስተም ነገርኳት ይሄ ለእናንተ ያስተማርኩትን ዘዴ ማለት ነው የባሏን ልብስ ለብሳ እንዴት እንደምትሰግድ ምግብ ውስጥ ቀባ ቅዱስ እንዴት እንደሚደረግ ልብስ ነጣን ማጠን ምናምን የሚባሉት ነገሮች በጣም ብዙ ነገሮችን አብራራሁላት ድጋሚ መናገር ስለ የለብኝ ነው ያው ድጋሚ መናገሩ አስፈላጊ አይደለም ምክንያቱም የሰማችሁት ነገር ስለሆነ ነው ምን ላድርግን የታዲ አለችኛ ማድረግ የሚገባሽን ነገር አድርጌ ግን ቤቶች መጀመሪያ የጸሎት ክፍል ያስፈልጋል የሚያማምሩ በጣም ውድ ውድ የሆኑ ንብረቶች ያሏት ያው ካላት ኑሮ አንጻር ይገባታል ግን ፍጹም በቃ የሚመች ህይወት መኖር እንደምትችል የነገርኳትና ቴሌቪዥን አለ ሁሉ ነገር አለ ግን ደስተኛ አደለችም ሀብት ንብረት አለ በስሟ ራሱ በጣም ብዙ ገንዘብ ገብቷል ግን ትዳርና ልጅ ስለምትፈልግ ምንም ነገር ደስታ የላትም አሁን ባለው ህይወቷ በነበራት ህይወቷ ማለት ነው ስለዚህ ባለቤቶች ወደ ህይወት ካልተመለሰ ልጅ ማታገኝም ለምን በዙሪያ ያሉት ሴቶች ገንዘብ ስለሚሰጣቸውእና በየቡና ቤቱ በየናይት ክለቡ ገንዘብን ስለሚበትን ዝም ብሎ ለሁሉም ሴቶች ስለሚሰጣቸው ካይናቸው እንዲጠፋ ስለማይፈልጉ ከሚቀርባቸው ሴቶች መካከል ያጠመዱት ይኖራሉ አልኳት በጣም ነው ደስ ያላት ተከፈተላት ምንድን ነው የተከፈተላት መሰላችሁ ቤተሰቦች ያላሰበችው ነገር ሆነ ባለቤቷ ተይዞ እንደሆነ ሳይወድ በግዱ እያደረገ እንደሆነ ተረዳች እና አዘነችለት ስለዚህ ምን ላርጋለችኝ ሄልኩኝና ቤቷን በጸሎት ክፍል አሸበረኩት የሚገርማችሁ ለስድስት ወር ያክል ለስድስት ወር ያክል ቤት ውስጥ ጸሎት ክፍል እንዳለ አያቅም ሰውየ እየተደዋወልን ያው ሰራተኛዋ ደግሞ ደስ የሚለው ነገር መቼም የቤት ሰራተኞች እጅግ በጣም የማከብራችሁ ናችሁ የትኛውም ቤት ውስጥ ያላችሁ የቤት ሰራተኞች ለእናንተ ትልቅ አክብሮት አለኝ ምንም እንኳን ተንኮለኛ ብትኖርም መተተኛም ሰራተኛ ብትኖርም ግን መንፈሳዊ የቤት ሰራተኞችን እጅግ በጣም ነው የማከብራችሁ በተለይ ቤተክርስቲያን መሳብ የምትወዱ ካህናት የምትወዱ ጸበር እንዲረጭ ቤቱን የምትመክሩ ከቤት ቤቶቻችሁ ወይም ከአሰሪዎቻችሁ ጋር በመንፈሳዊ ህይወት መቀራረብ የምትፈልጉ ታማኞች የቤት ሰራተኞች ገንዘብ የፈለገ ሚስጥር የምታቁ የቤተሰብ የቤተሰብ ገበና የትዳር ገበና ግን የማትናገሩ የቤት ሰራተኞች ለሌላ ለጎረቤት ማለት ነው አሳልፋችሁ ማትሰጡ እጅግ ለእናንተ ትልቅ አክብሮት በጣም ትሁትና ስነ ስርዓት ያላት ልጅ ነች ልጅቷ ከሚገባው በላይ ማለት ነው ከሚገባው በላይ ስነ ያላት ናት ከጽሩ ቤተሰብ ነው የወጣችው የተቀጠረችው ሀብታም ቤት ወይም ደግሞ ባለስልጣን ቤት ስለሆነ ነው እንጂ የምትኖረው ኑሮ የነበረው ኑሮ በጣም ደና ኑሮ ነው ልጅቷ ደና ኑሮ ስላችሁ በገጠርም ሆነ በክፍል ሀገር የሀብታም ገበሬ ልጆች የሆኑና ግን ከተማ አደግ ለመሆን ወይም ስልጡን ለመሆን ስለሚፈልጉ ከቴክኖሎጂ ጋር ሆነ ከከተማ ኑሮ ጋር መቀላቀል ስለሚፈልጉ ብቻ የሚመጡ ብዙ እህቶች አሉ በዚህ የተነሳ ነው እንግዲህ ከአገሯ የመጣችው በሃይማኖትም ሆነ በምንም ተመሳሳይ ስለሆነች አጋጣሚ ከቤት የሚያዊቷ ጋር ጥሩ ነው የሆነላት እና ይተጋግዛሉ ያወራሉ ይጫወታሉ እና እውነቱን እንነጋገር ከተባለ እየተባባሉ ዘበኛው ያደረገው የነበረውን ነገር ሴትያም ትናገራለች ሰራተኛም ያው ሴቶች ብዙ ጊዜ ሲቀራረቡ ደስ ይላል እና ሰራተኛ እንደ ቤት መቤትነቷ አክብራት በቃ ጥሩ እናት ሆነችላት ቤተሰብ ሆነችላት በቃ የሚያስፈልጋት ነገር ትገዛላታለች አብሮ ይጸል ያሉ አብሮ ቤት ውስጥ ማንም ሰው የለሚገርማቸው በቃ አንድ ሰው ከዛ ለምንድን ነው ልጅ አምጥተሽ ማታሳድግ ይላል ትላታለች አይደል እውነትሽን እኮ ነው ለምን ሄደን አናመጣም እሽ ከዛ ባለቤቴን ማስፈቀድ እፈልጋለሁ ስትል አይደለም ለምትዬ ሂድ የለሽ ማታስፈቅጁ ማስፈቀድ አያስፈልግም ሄደን ህፃ ልጅ እናመጣልን ከአምስት ዓመት ያልበለጠ ልጅ እናመጣና ከዛ ለባለቤትሽ ትነግሪዋለሽ ምን ብዬ ነግረዋለሁ ህፃ ልጅ መቶ በሬ ላይ ተቀመጠ እናት የጠፋችብኝ ብሎ በሬ ተቀመጠ ከዛ በኋላ አስገባሁት ጅብ ከሚበላው ወይም ማንም ከሚወስደው ብዬ አስገባሁት ብለሽ ትናገር ያልሰ ጊዜ ሰራተኛዋን ጉንጫን አገላቀሳ ብቻ ትቀ አላት ሄደው ወዲያውኑ በዛው ሳምንት ውስጥ ልጅ ማፈላለግ ጀመሩ የስንት ልጅ አመት ልጅ ተገኘ የሶስት አመት ልጅ ተገኘ ምስኪናት ማሳደጋቅቷት በበሽታ ላይ ያለች እናት ነች እና ካለባት ችግር አንጻር ልጇን የሚያሳድግላት ሰው እንደመጣ ሲነገራት አረውሰዱ ችግር የለውም ልጅ ከኔጋ ከሚሰቃይለፍለት ብላ ሰጠች ደግሞ ልጁ ሲያምር ደስ የሚጸጉሩ ድፍት ያለ በቃ የሚያምር ልጅ ወንድ ልጅ ነው ሲመጣ አንድ የሚያጫጉተው ልጅ ያስፈልጋል በዚህ ቤት ውስጥ ና ብቻሆን ተብሎ እንደገና ሌላ ልጅ ይጨምር ተባለ እዛው ገና ሳይመጣ ማለት ነው ቤተሰቦች ከዛ አንድ ላይ እንዲመጡ ተፈልጎ ነው ምክንያቱም ይሄ ከመጣ በኋላ እንደገና ሌላ ልጅ ፍለጋ ከተሄደ ይነቃል ሰውየው ከዛ በኋላ አንዲት ሴት ልጅ ትፈለግ ተባለ ሴት ልጅ ደግሞ የስንት ዓመት ልጅ ትገኛለች የአምስት ዓመት ልጅ ሴት ልጅ ተገኘች በቅላት ሁለቱም አንድ አይነት ናቸው ሁለቱም ቀያይ ልጆች ናቸው ቀያይ ስላችሁ ጥቁር አደሉ ማለት ነው ዞሮ ዞሮ እንጂ አበሻ ከለር የታወቀ ነው እና ሁለቱንም አመጡ ማታ ሲመጣ ሰውየው መኪናውን ሲያስገባ ያው ከርቀት የልጆች ድምፅ ይሰማል ምንድነው እሱ ዘመድ መጥቶ ምናም መስሎታል እሱ ምንድን ነው ምናምን ጊዜ እናቆጭ በልስቲ ያለችው የማ ልጆች ናቸው እናታቸው ማን መቶ ነው ዘመድ መጥቶ ነው አላት ራ አደለም አለችው እናቆጭ በልስቲ ያለችው እና እነዚህ ሁለት ልጆች ይታዩል አለችው እዚህ በር ላይ አንዲት ሴትዮ ልጆቿን ይዛ መታ ብላ ነበረ እኛ በር ላይ ከዛ ትፈልጋቸው ሰዎች ቤተሰብ ጠፍቶባት ታማ በሆስፒታል በአምቡላንስ ይዘዋት ሲሄዱ ልጆቹን እኔ ሊያዝልሽ አልኳት ከዛ ሴትዮዋ በዛ እስካሁን ድረስ አልመጣችም አልተመለሰችም ሆን ልጆቹ እዚህ ቁጭ አላለችው አለችው እና አልተሻላትም ታለ ሴትያ ምናም እንትን አለ ና ሁላ ተነፈሰች በረጅሙ አሁን ሰውየው ወዲያውኑ ቦርሳውን ቁጭቁጭ አድርጎ ወደ ሻወሩ ሲገባ ከሰራ ሰኞ ከየት የመጣ ዘዴ ነው እኔ እንዴት ቀየሩት ሌላ ነገር አልነበር ተነጋገሩ እንዲህ ቁጭ ብዬ ሳስበው እዚህ አፓርትማ ውስጥ እዚህ ሪልስቴት ውስጥ ወይም ደግሞ እዚህ ትልልቅ እንትን ውስጥ ለማኝ አይገባም እንዴት ለማኝ ይገባል ብዬ ዘዴውን ቀየርኩት ያለኝ አማራጭ ቤት ፍለጋ መታ ታማ ተወሰደች ልጆቿ የሚወስዱላት ስለሌለ እኔ ጋር ይቀመጡላት ብዬ አስቀመጥኳቸው አልኩት አሁን አይጠረጠርም ዝመባ በቃ ይች አለቻት ይገርማል እንዲ ድንገት ዘዴ ሲመጣሉ ገርሞኝ እኮ ነው ሲንተባተቡ ደግሞ ፈርች የለውት ነበር ማን ብለው ይነጋገራሉ ከዛ ልጆቹ ይጫወታሉ እርስ በርስ መጫወቻ ተገዝቶላቸዋል የልጆች የቴሌቪዥን ፕሮግራም ስለከፈተችላቸው እሱን እሱን እያዩ ሙሉቀት ሲጫወቱ ስለዋሉ ብዙም እንትን አላሉም አልተረበሹም እና እናታቸውን ደግሞ የዛ መታ ነበረ የልጆቹን እናት የዛ መታ አብረዎቹ ሲጫወቱ ስለነበረ እናትየዋ ቀስ ብላ ነሹ ልክ ብላ ይወጣችው እና ልጆቹ እዛ ቤት እንደሚያድሩ ምንም የሚያውቁት ነገር የለም በአጠቃላይ የተሻለ ነገር ስላጋጠማቸው የሚበሉትም ቸኮሌት ነው ለልጅ የሚያስፈልገው ነገር ተደርጎላቸው ልጆቹ እርስታ አድርገውታል የሚገርማችሁ ነገር ከዛ ነጋ መሸ ነጋ መሸ ሳምንት አለፈ ሰውየው አረ ሴትየዋ ምንድነው አንቺ እንደዚህ ልጆች እኮ ሄለች ጠይቀሻታል አዎ ጠይቄያታለሁ እና እኔ ኮ ፈርቼ ነው እንጂ ነግርለሁ ብዬ ነበር ምንድን ነው እሱ ከሆስፒታል ኮ ሴትያ እንትን ጠፋችብን አሉ የአይምሮ ችግር ሳይኖርባት አይቀርም በቃ ጠፋች ተነሳ ጠፋች አሉ ወይ ጉድ በጣም ይገርማል ልጆቹን እንግዲህ የሚያስፈልገው ነገር እያረግሽላቸው አቆይ ምክንያቱም በኋላ መመለሳቸው አይቀርም መመለሱ አይቀርም ወደ አይምሮ ስትመለስ ልጆች ማለት አይቀርም ትጠየቅ ያለች ልጆቹን በደንብ አገሻ ደግሞ ደስ ይላል ቤት ውስጥ የልጅ ድምፅ ሲሰማ ደስ ይላል አላት ከዛ አለቀሰች አጎንብሳ ስታለቀስ ምን ነው አላት አይ ከኔ ይሁን ከአንተ አላቅም እንጂ እሱም ማያው ልጅማ እንፈልግ ነበረ አለችው እምቢ ያለን እንግዲህ ምን እናልግ ሞከርን ሞከርን እምቢ ያለን አላት እና ንግግሩ ሁሉ ፈታ አለላት ግን ደስ የሚል ነገር ፊቱ ላይ ስላየች ወይም ደግሞ ልጅ ድምፅ ሲሰማ ያለውን ስሜት ስትረዳ የዋህ እኮ ነህ ግን አንተ ብዙም ጨካኝ አደለህም ለምን ል እንዳልከኝ ግን አላቅም አለችው ነው ምን መጣሽ ከመጣሽ ጊዜ ጀምሮ ምንም አዲስ ነገር የለም ያው ልጅ ነበር የምፈልገው ልጅ ነበር የምትፈልገው እንጂ ና ትፈልገኝም ያው ልጆች የሚገኙት ከአንቺ ነው ምናም ብሎ ማውራት ጀመረ ተሰማኛለ አለችው ለእኔ አክብሮት እንደሌለህ ንቀት እንዳለህ አቃለሁ በጣም ብዙ ችግሮች እንዳሉበህ አቃለሁ ግን ከነ ችግርህ ገበና ንሸፍኝ የተቀመጥኩት እኔ እንደሆንኩኝ ግን ትረዳላለችው ማንቺ ገንዘቤ ገንዘቤ እርግጠኛ ገንዘብህ ነው ገንዘብህ ነው አለችው አዎ የፈለጉት ነገር ማድረገው በገንዘቤ ነው እንዴት ነው ገበና የምሸፍኝ አንቺ ምን ብትኖሪ ማትኖሪ አዲስ ነገር እኮ የለም በሰራተኛ ነው የምኖረው የምበላው መጠጣ ተው አለችው አረዝንባ ባክሽማ ብሎ መኪናን ስንስት ወጣ አንዳንድ ቀን ስራ በሌለበት ቀን ያው በጊዜ ይመጣል ላፕቶፕ ላይ የሚጎረጎረ ነገር አለ የሚሰራቸው ነገሮች አሉ አንዳንድ ነገሮች ያን ያን ነገር ሲሰራ ቤት መጥተው ሲቀመጥ አጠገው ትቀመጣለች ከዛ ልጆቹ ሲጫወቱ ድክ ሲሉ ሲሉ ሰውየው መረበስ ጀመረ መረበሽ ስላችሁ ያው ያልተለመደ ነገር ስለሆነ እስቲ ዝም አስቢያቸው እነዚህ ልጆች ምምን ይጫወቱ ምን ችግር አለው ደግሞ ቢሮ አለ ቢሮ ሄደ መስራት ትችላለ እኔ ቢያንስ የሚያዝናኑኝ የሚያጫወቱ ልጆች ስለመጡ ከፋ እንዴ እንደዚህ ማትበል ማለት ትለዋለች አንተንማ እግዚአብሔር እንደ እውነት ያስተምርህ ትለዋለች ምን አረኩና ምንም አልጎደለኝም ምን አርጊ የሚያስተምረኝ እንደዚህ ነው የሚናገረው በቃ እና በቃ በገንዘብ የሚመካ ባለው እውቀት የሚመካ በስልጣኑ የሚመካ በጣም ከባድ ሰው ነው ሰውየው ግን እሷ እንደምትለው ከሆነ ያን ያክል ክፉ ሰው አይደለም ነው የምትለው ያው እንግዲህ መንፈሳዊ ስትሆኑ ለሰው ታዝናላችሁ አይደለም በተለይ ወዱ አይደለም የምንለው ቋንቋ አለና እና ከዛ አንጻር እየተረዳችሁ ይመስለኛል እንጂ ያው በሀብት መመካት በስልጣን መመካት እና አጠቃላይ ለሚስቱ ክብር አለመስጠቱ በጣም ከባድ ጥፋት ነው ቤተሰቦች እሷ ግን የምትለው ምንድነው ሲመለስ ድሮ ስለማቀው ማንነቱን ስለማቀው ሲመለስ ወደ ልቦ ሲመለስ በጣም ደስ የሚል ስብ ያለውን ባለቤቴን ነው ማገኘው ባለቤቴን ልቡን የሰወረው ነገር አለ እንዳልከው አለችኝ እና የሚሰራበትንም ቦታ ወስዳ ሳይተኛለች ከርቀት አይቸዋለው በመኪና የምትይዛቸው መኪናዎች በጣም የሚያመምሩ መኪናዎች ናቸው ግን ምንም ነገር በቃ በቃ ይሄ ከደስታ የራቀ ሀዘን የተጠናወተው ማንነት ያላት ሰው እና በተደጋጋሚ ታደርግሳለች ምንም እንኳን የምታሳድጋቸው ልጆች ቤት ውስጥ ድምጽ ቢያሰሙም እንደ ልጅ ብታለብሳቸው ብታበላቸው ብታጠጣቸውም ልጆቹ ዘላቂነት ያላቸው የእሷ ልጆች ቢሆኑም ማለት ረ አምጠታቸዋለች ለባልየው እንደነገረችው ሳይሆን ልታሳድጋቸው እንዳመጣች ነው በቃ አይምሮ የሚያውቀውና ቁርጧን አውቃ ያው ማሳደግ ጀምራለች ባልየው ተቀበለም አልተቀበለም ልጆቹ ዛቤት ውስጥ ያድጋሉ ቢያስወጣት እንኳን ልጆቹን ይዛ ትወጣለች መውለድ እንደምትችልና እንደማትችል ግን አታቅም የምታውቀው አንድ ባል እሷም እሱም ብቻ ነው በድንግልናን ያገባቸው በቃ ሌላው እንዳታቀም ማለት ነው ስለዚህ ችግሩ ያለው ማንጋር እንደሆነ አተረዳም ያው ባሌ ጋር ነው ብላ ነው የምታስበው ና ጥላ ምን እንደሆነ ያስተማርኩት ላይ ስትረዳ ምንድን ያገኘችው ለልጆች ቦታ አይሰጥም ለሚስት ቦታ አይሰጥም የሚባል ነገር አለ እና አይነጥ ጥላዋ ባህሪዋ ይሄ መሆኑ ስትረዳ ልጆቹን ሲያመነጫጭቃቸው ከጥገቡ ሲያሻሻቸው ሲያርቃቸው በትክክል ባሏ ላይ አይነት ጥላ እንዳለ ተረዳች ይህ ሰውዬ እንዳይወልድ የተከለከለበት ነገር አለ አዎ ግን እንዳይወልድ የከለከለችው ሰራዊት የምትሰበስበውም አይነ ጥለዋነች ማለት ነው ባለቤቴ ልጅ እንዳይወልድ ትዳሩን እንዳይ ለእኔ ክብር እንዳይኖረ ያደረገችው አይነ ጥላ ስለሆነች እግዚአብሔር ሆይ ባለቤቴን እጄ ላይ ጣልልኝ አለች እንግዲህ የዋናው የገጠመኙ ርዕስ ነው ብያቸዋለሁ እጀ ላይ ጣልልኝ በእጅ አስረክበኝ ብላ ነው የጸለየችው ማለት ነው ገጠመኞቹን አዳምጣ ጨረሰቻቸው እሱ እስከደረሰችበት ሰዓት ድረስ ማለት ነው ሌላ ካለ ስትለኝ ሌላማ ያው በየቀኑ እየለቀኩ ነው አልኳት እና ኮርስ የሚለውንም አዳምጣ ጨረሰች ሃይማኖቷን ለማወቅና ግን ችግሯ ምን ላይ ያለው ትዳራ ላይ ስለሆነ ኮርስ የሚለውን ለማዳመጥ ብዙም ስሜት አልተሳበባትም ይ ፕሮቴስታንቶች እና የምንከራከርበት የሃይማኖት መሰረት የሚባለው ነገር ማዳመጥ ትፈልግና ግን ሀሳባጭ ለጥ ይወስዳታ ሌላ ቦታ ላይ በቃ ሌሎቹ ነገሮች ማዳመጥ አልቻልኩ መፍትሄዎች በቃ እና መፍትሄ ስድስት ክፍል ድረስ ያለውን በተደጋጋሚ በስልክ ነግራታለሁ ምን ማድረግ እንዳለባት እንነጋገራለን ከዛ በእጄ ላይ ጣልልኝ የምትዩ ነገር ጥሩ ነው ወርጅ ልሻለ አልኳት እውነትህ ነው በጣም ደስ ይላል ጥሩ ዘዴ ነው የጀመርሽው ጸል እሱ ነገር እየደጋገምሽ ይጸልይበት አልኳት በጣም የሚገርማችሁ ነገር እግዚአብሔር ሲረዳት ባለቤቷን በእጇ ላይ ጣልላት ሃይማኖት ምን እንደሆነ ሚስት ማን እንደሆነች ትዳር ምን እንደሆነ በህይወቷ ላይ ያለውን ፈተና በሙሉ ቁጭ አድርጋ የምትናገርበት ጊዜ አገኘች ማለት ነው በትክክል ሴትዮዋ የተሳለችው ስለት ምንድን ነው እግዚአብሔር ሆይ ባለቤቴን ቤቱ ቁጭ የሚልበትን ነገር አምጣልኝ አለችው የዘውትር ጸሎቷ ይሄ ነው ለምን እኔ የገባኝ እንዲገባው ለእኔ የተደረገው ነገር እንዲደርሰው በቃ በተሻለ መጠን ባለቤቴን ማስተማር እፈልጋለሁ ይሄ ነው ጸሎቷ እና በሰንበት ቀን በግዝት ቀን በበዓላት ቀን በጾም ውስጥ በምናምን በቃ መከራዋን አሳይቷት ነበር አስቸግሯት ነበረ እንደዚህ ይፈታተናታል ብዙዎቹ ችግሮች እንደዚህ ናቸው ሰሞኑም እነዚህ ነገሮች የማከታተልባችሁ አብዛኛውን ቤተሰብ ውስጥ ያለው ችግር ይሄ ስለሆነ ነው በተደጋጋሚ የምናገረው እና ይሁን ችግር የለውም ብላ እግዚአብሔር ሆይ ባለቤቴን ብቻ በእጅ ይለጣልልኝ ብላ የጸልየችው ይሄ ጸሎት ምንም የማይጎረብጥ ጥሩ ጸሎት እንደሆነ እኔ ራሴ እና በርችበት ነው ያልኳት ሰራተኛ ራሷ ገርሟት እትይ ረኔ ም እንደው አግዞት ነገር እንደ ጥሩ ነገር ነው እርሶን መስማት የሚጀምሩበት ዘመን የመጣ ጊዜ እኔና እርሱ ያወቅነውን ይህንን እውቀት መልሰን ደግሞ እንደገና ለባለቤቱ የምንነግርበት ጊዜ በመጣ ብሎ የሚጸልዩት ና ስለትተሳለች በስነ ሄዳ ስለትተሳለች የአቡነ ሀብተ ማርያም ቤተክርስቲያን ቅርባቸው ስለሆነ ስለትተሳለች እና አቡነ ሀብተ ማርያም ደግሞ አላሳፈሯቸውም በህልም መተው በህልም መተው ከማንጋር ያወራሉ ከሚስትያዋ ጋር ያወራሉ በሽማግሌ መልክ ይመጡና ማዕጠንት ይዘዋል የካህናት ቆብ ሳይሆን የንጉስ ዘውድ ነው ያደረጉት ማዕጠንት ይዘዋል ቤቱን እየተዘዋወሩ አጥነው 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 ተመለሱ ከዛ አባቴ ገንዘብ ልስጠወት ስትላቸው አይ ሰተሽኛል እኮ ረ አባቴ ያልሰጠወትም ሰተሽኛል ይኸው ልብሽን ሰተሽኛል ብለው አውጥተው ከኪሳቸው የልብ ቅርጽ ያሳዩታል እኛ ዛሬ የልብ ቅርጽ የምንለውን ቀይ የልብ ቅርጽ ነው ደስ ይላልለች እና ፍቅረኛ ሴት ፍቅረኛ ወይም ወንድ ፍቅረኛ ለሚስቱ የሚሰጣትን ወይም የሚሰጣትን ወይም ደግሞ በፍቅረኞች መካከል ያለው ይሄ በጦር የተወጋ ልብ ቅርጽ አላ አለች አለችኝ እሱን አውጥተው ከኪሳቸው አውጥተው አሳዩኝ ይኸው ሰተሽኛል ብሎ ሲያሳዩት አዎ አባቴ እንግዲህ አደራዬን ሰጥችወት አሉ ለእርሱ ትላቸዋለች ብንን ስትል ብላ ተሽከረከረች ቤት ውስጥ በቃ በቃ ደነገጠች ባለቤቷ የለም ያው ሄዷል ወደ ስራ ማለት ነው እትዬ ምንድን ነው ልጆቹ ከእንቅልፋቸው ተነሱ እያለቀሱ ነው የተነሱት ስትጫዋ ጊዜ አቡን ሀብተ ማርያም አየኋቸው ማጠንታቸውን ይዘው ይው ቤታችን መጥቶ ቤቱን እጥና ያደረጉታለች ከዛ ወዲያውኑ በቃ ልብስ ልጆቹን አለባብሰውም ብለው ቤተክርስቲያን ሄደው ስለታቸውን ለጸሎታቸውን ሁሉ ነገራቸውን በሙሉ አደራርሰው ና ገና ሊመለሱ አካባቢ ተደወለላትና ባለቤት ይሾስብቷል ገብቷል ተባለች ምን ሆነ አይ መቆጣጠር ቅቶቱ ተዘልፍልፎ ወድቋል እና ወዲያውኑ ልጆቿን የቤት አድርሳ ወደ ሆስፒታል ትሄዳለች ወደ ተጠራችበት ሆስፒታል ስትሄድ ባለቤቷ ተኝቷል ምንድን ነው ብላ ዶክተሮችን ስጠይቅ አይ በቃ ከንግቱ በላይ ብቻ ነው የሚሰራው ሌላው ሰውነቱ በሙሉ እጁን እግሩ በሙሉ አይሰራም እና ምንም ነገር ሊንቀሳቀስ አልቻለም ይሄን ወቃ የተፈጠረው አሏት ምንድነው ምክንያቱ ምንድነው ብላችሁ ትላላችሁ ጊዜ አልታወቀም እየተመረመረ ነው እስቲ የእግዚአብሔርን ነገር መሆኑን አለመሆን የአቡን ሀብተ ማርያም ስራ መሆን አለመሆን ሸክ አረጋለሁ ትልና ቁጭት ብላ ታየዋለች ያለቅሳል ይለፈልፋል ምንድን ነው ሲሆንኩት የሆንኩት ድንገት እኮን የወደኩት ይላታል እኔ እንጃ ምንድን የሆንከ ትለዋለች እኔ እንጃ ገና ቆጭ ብዬ ወንበር ተቀምጬ እስክሪብቶ የሚያስ ጀምር ተዝለፈለፍኩኛለ ወደኩ በቃ ሽርትት ብዬ ወደ ሰውንት የመቆጣት አቃተኝ ኡኡ ብዬ ጊዜ ሴክረተሪዋ ዘበኞቹን ጠራች ተሸክመ አመጡኝ ሌላ ምንም ማቆ ነገር የለም አለ ደነገጠች እጁን ስታነሳው እጁ አልጋ ላይ ደፍ ብሎ ይወድቃል እግሩን ስታነሳው ይወድቃል እና እግሩንም እጁን ስትነካከው ምንም ስሜት የለውም ቆነጠጠችው እግሩን እጁን ስታደርገው ምንም አይነት የህመም ስሜት አይሰማውም እጁንም ታፋውን ምንም አረ ምንድነው ይላታል ደነገጠ እሷም ደነገጠች ግን ውስጧ ይስቃል ውስጧ ይባርቃል ደስ ይላታል ፊቷ ላይ የሚነበብ ሁሉ መስኪ መስላል ድረስ አይዞ በቃ እግዚአብሔር ይፈውሳል ምንድን ነው ሲሆንጉት ይላታል እኔ እንጃ ቤት ከሳይደሽ ነበር አዎ እስቲ ሂጂና ተሳልሚና ተሳይልኝ ምኖኝ ነው ንገር ይላታል እንዴ አንተ ሃይማኖት ታከብራለ እንዴ አንተ ሃይማኖት ታቃለ እንዴ እስ እኳንቺ ቤ ሰማሻል ይጂ በቃ እኔ ደንግጫ በጣም ግራ ገብቶኛል ይላታል ከዛ እሺ ችግር የለውም ሄዳ ሄጂ በቃ ሄጂ ዶክተሮች ያግዙኛል አንቺ ሂጂ ለቤት ከሳለ ለእግዚአብሔር ተናገሪ ወጣች የትም አልሄደችም ወንበ ላይ የተቀመጠችው ከዛ ዶክተር ዶክተር ባለቤት ደጅ ነው እንዲያለችው አዎ አለች ቁጭ ላለች ሄጂ በሏት ቤት ከሳ በሏት ሄጂ ና ለእግዚአብሔር ንገር በሏት እንግዲህ የሆን የታወቀው ነገር አለ ከዛ መጥተው ነገሯት አይ ሄዳለች ብላችሁ ንገሩት ችግር የለውም በቃ ገብቶኛል ሀሳቡ ምን እንደሆን ገብቶኛል ግን ምንድነው እሱ ደስተኛ ሆነ መሰለኝ ችግር አለ ስትለው ጊዜ አይ አይደለም የምታቆት ነገር የለም እናንተ ባለቤቴ በጣም አስቸጋሪ ነው ለዶክተሯ ነገረቻት በጣም አስቸጋሪ ነው ከኔ ውጭ ማግጣል እንደዚህ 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 ያስቸግራል እና እኔ ቤተክርስቲያን አቡነ አቡን ሀብተማርያም ባለቤቴን አስተምሮልኝ ብዬ ጸሎት አደረኩኝ ከዛ እሱ ደግሞ እንደዚህ ሆኖ መጣ እና ምን ይመስልሻል ስትላ ወይ ጉድ ይገርማል ምን አይነት አጋጣሚ ነው እንደው እውነት ጸሎትሽን ሰምቶች ከሆነ ባለቤትሽን እኮ ቤት ሊያስቀምጠልሽ ነው ታታለች አይደል አዎ እኔ ኮ ተጠራጠርኩ ሴጣን እዛ መተት አርገውበት እንዳይሆን እዛ ወንበሩ ላይ ቢሮ ላይ ምናምን አርገውበት እንዳይሆን የሆነ ያባረርኩት ዘበኛ ስላለ እሱ እንዳይሆን እንደዚህ አርገው ብየፈራዊት ጊዜ ሊሆንም ይችላል ግን አንቺ ለቤተክርስቲያኖች ለአቡና ብተማርያም ስትነግራቸው ስትናገሪ እግዚአብሔር ደግሞ እንደዚህ ካይሄን እሱ ደግሞ እንደዚህ ከሆነ እግዚአብሔር ያደረገው ነገር እስ ቢሆን ስለዚህ ሁለቱን የሚያጅ ትላታለች እሺ እና ለዚህ ነው ኮደስ ያለኝ ውስጥ ትላት በቃ ከዛ ዶክተሮቹን ታሳምናለች የበሽታ ምንም አይነት ችግር የለበትም ነርቭ ምንም ችግር የለበት ነርቮቹ ሁሉ ይሰራሉ የሚገርማቸው ማለት የኡነት የኡነት ነርቮን ሲመረምሩት ይሰራል ምንም ግን ሲቆነጥጡት አይሰማውም ምን አይነት ነገር ነው እስቲ ግሬን ቆንጥጡት ሲቆነጥጡት ምንም አይነት ስሜት ያሰማም ግን ነርቭ ደግሞ ይሰራሉ ደሙ ሞቅ ነው ሞቃታማ ነው እንደገና ደግሞ በቃ አስፈላጊው ህክምና ተደረገ ጤነኛ ነው ግን ሰውነቱን መቆጣጠር ተራቀቶታል ከዛ በኋላ ይሄ ቤትህ ሆነ የምታስተካክለው ነገር ነው አሉት ገባቸው ዶክተሮቹ አንዳንዴ እንደዚህ ስንግባባ በጣም ደስ ይላል ከዘመናዊ ህክምና ጋር ነገሩን ካወቁት በኋላ ወደ ውሳኔ ቶሎ መሄድ ዝም ብሎ ለሆስፒታሉ ገቢ ሲባል ገና ለገና የግል ሆስፒታል ነው ሌላ ምክምና ሲደረግለት ተብሎ ከሚባል እውነቱን መናገር ይሻላል ብዬ አስባለሁ ባሏን በሶስተኛ ቀን ነው በአራተኛ ቀኑ ወደ ቤቷ መጣችሁ አረባካችሁን ረ ወደ ውጭ ህጅ መታከ በገንዘቤ አይ ወደ ቤት መጣፈልብ ስልኩን ያው መያዝ አይችልም ምንም አድረግ አይችልም ቤት መጣ መደወል የማይችልበት ሁኔታ እጁ ቢሰራ ኑሮ ቢያንስ ቢያንስ ኳል መደወል ይችል ነበረ በቃ መላሱ ብቻ ነው የሚሰራው ይጨኋል ቤት ውስጥ አምጥተውታል ዘመድ ጎር ቤት ማንም ሰው አያቅም እንደዚህ መሆኑ ምናልባት አንድ ጎር ቤት አለቻት እሷ ነች የሰማችው እንዳትናገር ይብላት አለች እንደዚህ ሆኖብኛል ባለቤቴ ባክሽን በቃ እየሆነ ያለውን ነገር እግዚአብሔር ሊያስተምረኝ ሊያስተምረው ስለፈለገ የሆነ ነገር መጥቷል በቤቴና ባክሽን በቃ ምንም ነገር እንዳትናገር ይብላታለች ሲ ደግሞ ስትገባ አይታታለች በሌላ መኪና ነው የገባው ምክንያቱም ቀጥ ብሎ ሰውነቱ ቀጥ ብሎ መተኛ ስለነበረበት በሌላ መኪና ነው የገባው አንድ ዶክተርም አብሮትን የመጣው ክትትል የሚያደረግ ዶክተር ያስፈልጋል ተብሎ ማለት ነው የአልጋ የሚከፈለው ገንዘብ ብታይወት በጣም የሚገርም ነው አንዳንድ ጊዜ የግል ሆስፒታል ውስጥ በሽተኛው መቶ ሲተኛ ብቻ ራሱ ሌላ በሽታ ነው የሚገርማቸው ሌላ በሽታ ለአልጋ የሚከፈለው ገንዘብ ለምን እንደሆነ የአልጋ የሚባል ገንዘብ ለምንድ ነው ግን የህንፃው ኪራይ ነው የሰራተኞች ደሞዝ ነው ለምን ነው እንደዚህ የሚደረገው እኔ ግራ የሚያጋባ ነው ሰውን ለመርዳት በስተኛን ለመርዳት በስተኛን ማስቸገር ማለት ነው ምንም እንኳን ገንዘብ ያላቸው ቢመጡም ግን ሰዎች መታከም ያለባቸው በገንዘባቸው ሀይል መሆን የለበትም በበሽታው መጠን ልክ ነው መሆን ያለበት በሽታው በ ሚድን ከሆነ ይድናል ተመጣጣኝ የሆነ ገንዘብ ነው የሚያስፈልገው የሚሰማኝ ነው የተናገርኩት በጣም ከባድ ነው የግል ሆስፒታል ውስጥ ማገልገል ወይም ደግሞ የግል ሆስፒታል ውስጥ መታከም በጣም ከባድ ነው ሰውዬው ወደ ቤት መጥቶ ሳምንት ሞልቶታል አንድ ሳምንት ሙሉ ግን ምን እንዳደረገችልንገራችሁ? ትገባና ጸሎት ክፍሏ ውስጥ ደስ ብሏት ድምፁ በማይሰማ ልልታ በውስጧ አለል እያለች በውስጧ ማለት ነው ፊቷ ፍክት ብሎ ጌታ አባቴ አሁን አብተ ማርያምን ልክ አስረከብከኝ ባለቤቴን በጀ ሰጣኝ በጀ ብዬ ነበርኩ እጅ ላይ ጣልልኝ ብዬ ነበር ብላ ታልቅ ሳለች ከዛ ጥሩልኝ ይላል ትመጣለች ሚስትየዋ ትገባለች እባክሽ እባክሽ ውጭ እጅ የምታከም ፈልጋለሁ እባክሽን እባክሽን ይላል በፍጹም በቃ አንተ የምትድ ነው በእግዚአብሔር እጅ ነው የተያዝከውን በእግዚአብሔር እጅ ነው አለችው አንሴትዩ ምን አባሽ ገሽ ነው አንቺ መተተኛ ማም አንተ እኔን ታቀኛለህ በዚህ እኔን ታቀኛለህ መተት ሳርክ ታቀኛለህ አለችው አዎ አዎ በቃ አንቺ እንደዚህ ምክንያቱም ቤት ውስጥ አልቀመጥ ብዬሽ ወደ ሌላ ነገር ገለበጠበት ሴጣን አሁን ያሰረው ማን ነው እግዚአብሔር የሚፈታው ማን ነው እግዚአብሔር የታወቀ ነው በእርግጥ ግን በቃ ባለቤቴም በእጅ ላይ ጣልልኝ የሚለው ቋንቋ ምን ያህል እግዚአብሔር አሳይቶ ወስዶ አስሮ እንደሚፈታ ማሳያ ነው ለበጎ ነው የሚባለው ይሄ ነው ስንታመም ብዙ ጊዜ እግዚአብሔር ሊያስተምረኝ ነው ወይም ደግሞ እግዚአብሔር ይፈታኛል ጣን ቢያስረኝ እኳን ይፈታኛል ብለን ስለማናስብ እናማርራለን በርቶሎሚዎስን ታቁታላችሁ በሉቃስ ወንጌል ላይ ያለ በርቶሎሚዎስ ሉቃስ ወንጌል ምዕራፍ 18 ላይ ይመስለኛል ያለው የዳዊት ልጅ ሆይ ማረኝ እያለ እየጮኸ እየጸለየ ግን ጌታ አልፎት ሄደ የሚገርማችሁ ከዛ አንዳንድ ደቀ መዛሙርትና አንዳንድ ሰዎች በቃ ሄዷል ኩትቶ ሄዷል አልፈሃል ዝም በል አሉት ይላል ዛሬ እንደዚህ ተብለናል ብዙዎቻችን እግዚአብሔርን ስንነግረው ዝም የሚልበት ጊዜ አለ ባክን መቼ ነው የምፈወሰው መቼ ነው የምታድነኝ መቼ ነው ባክን የምትገስጸኝ መቼ ነው በቃ ህይወቴን የምትመልሳት ሀገርንትን መቼ ነው የምታባረርልኝ ሸኝልኝ ብለን አምረን እናለቅሳለን ግን እግዚአብሔር ዝም ይላል ለምን ሲባል ለበጎ ነው እግዚአብሔር የሚፈውስበት የሚያድልበት ጊዜ ስላለ ማለት ነው በርተለሚዎስ የዳዊት ልጅ ማረኝ ባክህን ማረኝ ነው ለዚያው ማረኝ ነው ኮሚለው ፈጉሰኝ አይኔን አብራልኝ አላለም የተሻለ ጸሎት የጸልየው ግን እግዚአብሔር ዝም አለ ለምን ሲባል የልባችንን ጥንካሬ ብርታታችንን ስለሚያቀው በርተሎሜዎስ በእምነቱ ጽኑ ነበረ ጎበዝ ነበረ ጸሎቱ ራሱ አይኔን አብራልኝ ከማለት ይልቅ ማረኝ ማለቱ የተሻለ ጸሎት ነበረ እና ሌሎቹን ለማስተማር ነበረ የዚህ ሰው ጸሎት አልሰማም ዝም ብሎ ያለፈው የሚገርማችሁ በጣም ብዙ ከራቀው በኋላ ኢየሱስ ዞር ብሎ ጥሩት ነው ያላቸው ግን እሱ መጸሌውን አላቆምም አብዝቶ ይጮህ ነበረ ነው የሚለው መጽሐፍ ቅዱስ አብዝቶ ይጮህ ነበረ ሉቃስ ወንጌል ምዕራፍ 18 ቁጥር 38 ላይ አብዝቶ ይጮህ ነበረ የዳዊት ልጅ ሆይ ማረኝ ለዚያውም ስሙን ኢየሱስ ብሎ ጠርቶ ሳይሆን ከኋላ ማንነቱን ታሪኩን ጭምር ነው የማን ልጅ እንደሆነ እየመሰከረ እውቀት እንዳለው የሚያስታውቃል ይ ሰውና ብዙ ጊዜ ስንጸልይ በእውቀት ውስጥ ከሆንን የተሻለ ፀሎት እንጸልያለን ስንጸልይ በትህትናና በፍቅር ወይም በመንቃት ውስጥ ከሆንን ጸሎታችን በእግዚአብሔር ፊት በበቂ ሁኔታ እንደገባ እንረዳለን እና የዳዊት ልጅ ሆይ ብሎ ሲጸልይ እግዚአብሔር ጥሩት አለ ክርስቶስ ማለት ነው ጠሩት ዝም በል በቃ አልፎ ሲሉ የነበሩት ሰዎች ይጠራሃል ብለው አሸረገዱ ይላል ይዘውት ሄዱ ከዛ ሲጠራና ደግሞ ጌታ ፊት ሲቀርብ ደግሞ ምን ተፈልጋለ ሲባል አይኔ ይናብራልኝ ለምን ናብሎ የጠራው አምላኩን ማየት ስለሚፈልግ ነው እንጂ መጀመሪያ ማየት ተፈልጋለ ብሎ መለመን ይችል ነበረ እንደ ስጋ አስተሳሰብ አደለም ያስበው እንደ መንፈሳዊ እንደ ነቃሳውን ያስበው የነቃ ሰው መንፈሳዊ የሆነ ሰው ሲጸልይ የሚጸልየው ዘላለማዊን ነገር በማሰብ ነው ማረኝ ነገ ከነጎዳ መንገሳ ሰማያት ስገባ ገነት ስገባ ዘላለማ ህይወት ማገኝበትን ስንቅ ነው የምፈልገው ብሎ ማለት ነው አስቡት እንግዲህ ማረኝ ማለት እኮ ለገነት አብቃኝ ነው ማረኝ ማለት መንግስት ሰማያትን እንዲወርስ እርዳኝ ማለት ነው ማረኝ ነው ያለው አይኔን አብራለኝ ምድራዊ ነው ማረኝ ግን ዘላለማዊ ነው እና እግዚአብሔር ሊያስተምረን ሲፈልግ ጸሎታችንን ያዘገየዋል ምን ልመናችንን ያቆየዋል በህይወታችን የሚመጣውን ነገር ምን እንደሆነ እንድናቅ ማለት ነው ቶሎ ለመፈወስ የምንፈልገው ሰይጣንን ስለምንጠለው ነው አዎ እንጠለዋለን ግን ደግሞ ሰይጣን ራሱ በህይወታችን ውስጥ መጥቶ በሚያደርግብን ፈተና በሚያሳየን ፈተና ህይወታችንን መፈተሽ እንችላለን ለምን እንድንቋቋሙ አድርጎ ነው ሀይል የሚሰጠን በመቁጠር ቀጥቅጦት ጀርባችሁን ሲባል ዝም ብሎ አይደለም የሚቀጠቀጠው ዲያብሎስ እንዲታሰር ነው እጅ እኛ በምንገርፈው እጅ ነው እንዲቀጠቀጥ የሚፈለገው ስገዱ ሲባል ዲያብሎስ እንዲታሰር ነው ጸልዩ ሲባል ዲያብሎስ እንዲታሰር ነው ለምኑ አልቀሱ እሹ ታገኛላቸው የተባለው ዲያብሎስ እንዲታሰር እና ኃጢአታችን ይቀር እንዲለን ነው እንጂ እግዚአብሔር ምንም ይሰማናል ግን ዲያብሎስ እንዲታሰር ሀይለኛ ያለውን በራሱ ልብ የተነሳ ከስልጣን የወረደውን በቴቪቶ ተነሳ ከስልጣን የወረደውን እኛንም ቲቪተኛ ያደረገንን ከእግዚአብሔር ህግ እንድንወጣ ያደረገን እንዲ ብሎ ስም እግዚአብሔር አደለም ሚያእንትን ሰራዊቶቹን ሰብስቦ ሲወል የሚከታቸው እኛ ላይ አድሮ በልምጭ ነው የሚገርፈው ሴጣን በእኛ እጅ ላይ በመቁጠሪያ በልምጭ ማለት ነው እንጂ መብረቅ አያወርድ ወይም ደግሞ ነገር አያወርድ የፈጠረው ራሱ ስለሆነ በአንድ ትንሽዬ ቃል ብቻ አጋርንት ሰይጣናት ዲያብሎስና ሰራዊቱ ተሰብሰቡ ቢል ሁሉም አየር ላይ ይሰበሰባል ከሰው ልጅ ልብ ውስጥ መውጣት ይችላሉ እኮ ስልጣን አለው ግን እንድንተጋ ስለተፈለገ ነው እንድንበረታ ኢየሱስ አሁን ማድረግ እየቻለ ያን ሁሉ መንከራተትና መገላታት ምን አስፈለገው ላብና ደም እስኪያልበው ድረስ አለቀሰ አይደል የሚለው ጸለየ አይደል የሚለው ቃተተ እንግዲህ ኢየሱስ ክርስቶስ መጸለያ አይጠበቅበትም ግን እንዲህ ብላችሁ ጸልዩ ብሎ ኮነ ያስተማረን የጸሎትን አይነት ኮነ ያስተማረን እንጂ እሱ ምን መጸለይ ያስፈልገዋል ምንም ሳይጸልይ አጋርንትን እያስወጣ በሽተኞችን እየፈወሰ ራሱን ማዳን ያቅተዋል እስቲ ያስቡት ሰይጣን በሰው ልብ ውስጥ ገብቶ የዳዊት ልጅ ሆይ ባክህን ልታጠፋን መጣህ እባክህን ያለ ጊዜያችን አታጥፋን እባክህን አውቀናል አንተ የእግዚአብሔር ልጅ ነህ እያሉ አጋርንት እየተርበተበቱ እየጨሁለት እነሱን ማሸነፍ ያቅተዋል አይነ ስጉራን እያበራ ዳዎችን እየመገበ መናን ከሰማይ እያወረደ እንደገና የህይወት እንጀራ ነኝ እያለ እንዴት ራሱን ከመስቀል ማዳን ያቅተዋል ብላችሁ ታስባላችሁ አያችሁ ኢየሱስ አብነት ሊሆነን ምሳሌ ሊሆነን የመጣው የምን ምሳሌ ሲባል በምድር ላይ ሳላችሁ ፈተና አለባችሁ ያለበትን ቃል ማለት ነው ፈተና አለ የግድ ግድ የተፈተን ነው አንድም በምኞታችን ነው ምኞት ኃጢአትን ትወልዳለች ኃጢአት ደግሞ ሞትን ታመጣለች እና በህይወታችን ውስጥ የመጣብን ፈተና ምን አይነት ፈተና ነው በኃጢአታችን ምክንያት በሚኞታችን በእናትና አባቶቻችን የዛር መንፈስ ምክንያት ግን አሁን ምን አጥፍቼ እኔ አላመለኩት አልሰገድኩለት ለምድን ነው በእናትና በአባቴ ኃጢአትን የምቀጣው ረ ወደ እኔ ይመጣም የእናትና አባቴ መንፈስ ወደ እኔ ይመጣም ውሸት ነው ይላሉ አንዳንድ ሰዎች ግድ የላችሁም መጥቷል መንፈሱ ግን የምትነቁበት እድሜ ይሰጣችኋል አራት ዓመት ሶስት ዓመት ምትባንኑበት ጊዜ ይሰጣችኋል በዛች ጊዜ ካልተጠቀማችሁ አዎ በትክክል የዛሩ መንፈስ ይሰራል እንዴ በትንቢተ ዘካርያስ ምዕራፍ ሶስት ላይ ታላቁ ካህን እያሱን ቀኙ የነበረው ሰይጣን በአዲስ ኪዳንም ጊዜ ነበረ ቅዱስ ጳውሎስን በግራ በኩል በአዲስ ኪዳን በአመተ ጊዜ ይዞት አልነበረ እንዴ መንፈስ እኮ መያዙን አያቆምም ይወላችሁ የዘር ኃጢአትና የዛር መንፈስ ልዩነቱን ማወቅ አለባችሁ አንደኛ በአዳም ልኮንና ዛር መንፈስንም መለየት አለባቸው ሁለቱንም ነግራችኋለሁ አንደኛ የዘር ኃጢአት ወይም ጥንት ብሶ የሚባለው አዳም የሰራው ኃጢአት ነው አዳም የሰራው ኃጢአት ለዘር ለትውልዶቹ እንዲተላለፍ በእርግማን መልክ መጣበት ያ ደግሞ ኃጢአቱ እንዲቀጥል የሚያደርገው በስጋ መርከስ በስጋ ኃጢአት መስራት ስጋ ስለተረገመችና ገነት ስለተዘጋች ስጋ ጊዜ መርገምን ስለተሸከመ ዲያብሎስ ጉልበት አገኘ በምን ላይ በስጋ ላይ በአመተ ምህረት በአመተ ፍዳ በአመተ ኩነኔ በአመተ አለም በአመተ ጭንቀት ዳብሎስ የሰው ልጅን ተጽዕኖ ለመፍጠር እድል አገኘ 5500 ዘመን ይሄ ጥንተ አብሶ ወይም ደግሞ የዘር ኃጢአት የአዳም ኃጢአት ይባላል እግዚአብሔር ጭምር ስለሆነ ይሄን ነገር ያመጣው እግዚአብሔር ነው ይሄን እርግማን ያመጣው አሁን እግዚአብሔር ይህንን ካመጣ በኋላ ደግሞ ምን አለው ከአምስት ሺ አምስት መቶ ዘመን በኋላ አድና አለው እመጣ አለው ልጅ ብሎ በአዳምም በነቢያትም በተለያዩ የኦሪት ነቢያቶች ላይ አድሮ ተናገረ በተለይ በሙሴ ላይ እግዚአብሔር ሆይ መልክህን አንድ ጊዜ ያሳየኝ ብሎ ሲጸልይ ምን አለው እግዚአብሔር መልኬን አይቶ የሚድን እንኳን የለም በጣም ከባድ ነው ብርሃን ይሆንባሃል የሰዓት ነው ግን በምስራቅ በኩል ሳልፍ ጀርባዬ እንታየኛለህ አለው ላይ ነው እንግዲህ ያለው ይሄ ሰላሳ ሁለት ወይም ሰላሳ ሶስት ላይ ነው ይሄ ነገር ያለው ዘውልቅ ላይ በምስራቅ በኩል ሳልፍ ጀርባይን ይታኛል አለው ከዛ ጀርባ የተባለው አባትነትን ነው ልጅነትን ነው ምስራቅ የተባለችው ድንግል ማርያም ነች ስለዚህ ከድንግል ማርያም ተወልጅ ታኛለህ ብሎት ነበረ ኢየሱስ ልክ ሲወለድ በደብረ ታቦር ተራራ ላይ ሙሴ ከመቃብር ተነስቶ ኤልያስ ደግሞ ከብሔረ ህያዋን ካልሞቱት መካከል መጥተው ሙሴ ሊያየው የተመኘውን የእግዚአብሔር መልክ በሰው መልክ ሆኖ ተወልዶ አየው ማለት ነው ይህንን ያዙልኝ አሁን ጥንተ አብሶ ስለነበረበት ሙሴ በወቅቱ ሊያየው አልቻለም እግዚአብሔርን ልክ በአዲስ ኪዳን በመተ ምረት ግን ኢየሱስን አየው አያቸው አለ ስለዚህ አሁን በኃጢአት ውስጥ ሆነን ይህንን ትምህርት ያመጣት ለምደሆነ በኋላ ይገባቸዋል በኃጢአት ውስጥ ሆነን በዛር መንፈስ ውስጥ ሆነን በበአድ አምልኮ ውስጥ ሆነን እግዚአብሔር ልናየው አንችልም ግን በመከራ ውስጥ በአሁን ባልኳቸው መከራ ውስጥ ሆነ ግን መንፈሳዊ ስንሆን ግን የእግዚአብሔርን ማዳን ስራ እንመለከተዋለን ይሄ ሰው እግሩ እጁ ሰውነቱ ሁሉ ነገሩ አይንቀሳቀስም ሲያበሉት ግን ይበላል ሆድ ውስጥ ያለው ምግብ ይፈጫል ወደ ሰውነቱ ግን ይሰራጫል አሁን ሰውነቱን የተቆጣጠረው ማናው ብትሉ እግዚአብሔር ነው ማለት ነው ስጋውን ይዞላታል ለዚች ሴት የባሏን አይምሮ ለማንቃት ማለት ነው አሁን ትሰግዳለች ትጸልያለች ሰራተኛ ምን አለቻት እትይ ለምን እንደሆነ እዚህ የምትሰግጂው ሄደሽ እሱን አምጥተን እዚህ ጸሎት ክፍል እንደምን ብለን አምጥተን እናስገባውና በቃ በፍራሹን ምን እዚህ አስገብተን ሁሉ ነገሩ እዚህ ይሁን እዚህ ከናውን አለቻት ጉሽ እግዚአብሔር ይስጥሽ ከመኝታ ክፍል አምጣው ብለው ሄደው እያንፏቀቁ ያንሻራተቱ ያንሻራተቱ በፍራሽ ላይ አድርገው ጸሎት ክፍል አስገቡት እየጮህ ምን አባሽ ነው መታረቂኛን ሲትዮ ምንድነው መታረቂው ይላታል አንተ ሰውነት ተይዞ እንኳን እስኪ ጊዜ ስጠይ ለኔ በቃ እኔ የማመልከው እግዚአብሔር ማን እንደሆነ የምታውቀው? አቡና ተማሪያ ማን እንደሆነ የምታቃቸው እዚህ ቤት ውስጥ መሆን አለበት አለችው ምንድነ የምታወሪ ሁኔ እኔ ህክምና ፈልጋል ወደ ውጭ መሄድ ፈልጋለሁ እንደው እጅና እግሬ ስራና እንዴት እንደማደረግሽ ታያለሽ ቁርጥርጥርጥ ነው ማድረግሽ ይላታል እንደው እግዚአብሔር አንድ ብትህም ብይዘው ደስ ይላይ ነበር ግን አንድ ብት ከተያዘ እንዴት ትበላለህ ብዬ ስለማስብ ነው ምን አይነት ሰው አለችው በጣም ግርማ ታዘነች በቃ እንደዚህ ተይዞ እንኳን ተይዞ እንኳን የሚያጓራ የሚያናፋ ሰው ማለት ነው ከዛ ፍራሹን ስባ አስገባችው ስትጸል አውቆ ይጮሃል ይለፈልፋል የማይረባ ነገር ይናገራል ቢቻግራት ምን አረገች ደወለችልኝና አረ ባለቤቴ በጣም አስቸጋሪ ሰው ነው ሰውለቱ ተይዞ እንኳን እንደዚህ ይሁል እንደዚህ አነስ ጊዜ ማንጋን ምደ አገናኝኛለት ላወዳ አረገችና መምህር ነው አናግረዋለችው ሄሎ ምንድን አንተ ልጅ አለኝ እኔ መምር ተስፋ ይባላለሁ አስተማሪ ነኝ ይህ መምን አስተማሪ ቤተክርስቲያን አይሽ ይው ደብተራ ጋር አስር ሽኝ ነው አይሽ ደብተራ ጋር ይልጎልሹ በቃ ምን ይሻል ሻል አንቺ ትዩ በቃ አስር ሽኝ አይደለም ከዛ ታዩ እሱን ችግር የለውም ይወልሽ ምን ታደርጋለሽ መሰለሽ ሰይፈ መለኮት ሰይፈ ስላሴ አርጋኑን ጸል እንደገና ደግሞ ውዳሴ አምላክ ጸል እግዚአብሔር ሆይ ማረው ብለሽ ጸል ጊዜ ምን እንዴት አርጌ ልጸልይ የው እየጮኸብኝ እኮ ነው አጠገቡ ሰውነቱ በሙሉ ተይዟል ምላሱን አፉ በቃ ካንገቱ በላይ ያልተያዘ በቃ ሁሉ ነገሩ ይንቀሳቀሳል እና በጣም በጠበጠኝ እንቅልፉን ሴተኛ ብጸልይ ይሻለኛል ብዬ አሰብኩኛለ ው እንቅልፉን ሲተኛ ትጸልያለች ግን አባታችን እያልሽ ብቻ አስገጅ ሌላውን አልኳት ምክንያቱም በጣም ረብሾሻል አልኳት እሽ እና ጸሎቶቹን በሉ አስቀመጠቻቸው የትምታስቀመጣቸው ሆዱ ላይ ሰውነቱ ላይ ወዲሁ ላይ ቁጭ አደረገቻቸው ቅባቅዱሱንም መቁጠሪያውንም ዘይቱንም ሁሉም ነገር በቃ ቤት ውስጥ ያለውን ነገር በሙሉ እሱ ግርስር ስር የምታስቀምጠው እላዩ ላይ ሰውነቱ ላይ ማለት ነው ካላት እምነት አንጻር የምታደርገው ያው የዋህነትም ነው ቀንነትም ነው እና በቃ እንቅልፍ ሲወስዶ ሲያንኳርፍ ደግሞ በጣም ነው የሚረብሸው አይነ ጥላ ምን ያህል እንደረበሻት ያስታውቃል ሲያንኳርፍ ደግሞ በጣም ነው የሚያንሰራራው ቶም ንድ ጀሪ ከሆነ በቃ ቶም እንደዚያ እንደሚያንኳርፈው ነው የሚያንኳርፈው ምናልባት እንግዲህ ከተረዳችሁ የሚዬ ነው በቤታችሁ የሚያንኳርፍ ሰው ሊያጋጥማችሁ ይችላል ያልተመቸው ሰው አተኛኘቱ አጉል የሆነ አተኛኘት የተኛ ሰው ሲያንኳርፍ በጣም ነው የሚረብሸው አይደለም የሆነ ጎርበጥ ብሎ ወይም ደግሞ ዞር ያለ አተኛኘት አንገቱም ሰውነቱም ጎበጥ ብሎ ከተኛ ያንኳረፋልና ነካ ስታደረጉት ሲስተካከል ኩርፊያውን ያቆማል መንኳረፉ ማለት ነው እና በእግሯ ነካ እያደረገችው መንኳረፉን እንዲያቆም በእግሯ ነካ እያደረገችው ስታስቆሙ መጨረሻ ላይ ይነሳባታል እየጸነች እያለ ገንዘብ አልጎደናት ምን አልጎደናት የስራ ባልደረቦች ሁሉ መጥተው ይጠይቁታል ሲጠይቁት ምንደሚላቸው እባካችሁን እባካችሁን ወጥቼ መታከም እንፈልጋለሁ ይላቸዋል እሺ ችግር የለውም በቃ ከባለቤት ጋር ሆነን እንነጋገራለን አሚሎ ከዛ ሲወጡ ስትሸኛቸው ይሁላችሁ ብላ እግራቸው ስር ነው የምትወድቀው ጸሎት ሲወጡ እግራቸው ስር ወድቃ ይውላችሁ ባለቤቴ በጣም ከባድ ችግር ያለበት ሰው ነው ሃይማኖቱን አያከብርም ለእኔ ክብር የለውም እግዚአብሔርን ምን አልኩት እግዚአብሔርን ስጠኝ በቃ ባለቤቴን አስረክበኝ በእጄ ላይ ጣልልኝ ብዬ ለመንኩት በእጄ ላይ ጣልልኝ እየጸለይኩ ነው እግዚአብሔር ይፈውሰዋል እባካችሁን የነርቭ ችግር አይደለም ምንም ነገር አታመልክቱ እሱ የሚናገረው ነገር አትስሙት አለቻቸው የሚገርመው ደስ የሚለው ነገር ሁሉም ይሰማዋታል። አንድ ጴንጤ ብቻ መጥቶ በኢየሱስም አንቺ ህክምና ምን ያስፈልገዋል ምን አይነት ነገር ነው መታከም አለበት ምናም ብሎ በቃ ሳይሰማት ሄደ አዋክቦ ሄደ ግን ምንም አላደረገለትም ወይ እንደለመነው እባክ ሄድና ዶክተር አምጣልኝ እንዳለውም አላመጣለትም ለመነችው እግዚአብሔር በእጅ ላይ እንዲጥልልኝ ነው እባክህን ብላ ለመነች ምን እያልቻቸውን እነዚህ ሰዎች መተው ድጋሚ የማይጎበኙኝ ምናም ይላል ለሶት ለሶስት ሳምንት ያክል በጣም አስጨነቃት አስቸግራት ቢቸግራት የተጸለየበትን ውሃ ፊቱ መርጨት ጀመረች በቃ በጣም ጮኸ ብሎ ጮኸ አጋጣሚ የሆኑ ደግሞ ጸሎት ክፍሉ በዙሪያውን የታጠረ ስለሆነ በብዙ ቤቶች የተከበበ ስለሆነ ወደ ውጭ አይወጣም ድምፁ ሚጮኸ ግን አውቆ ነው የሚጮኸ ሰው እንዲደርስለት ነው እንዲ የተሻለኝ የዳንኩኝ ጊዜ እያለ የሚይዘትባት ነገር አለና የምትድነው በእግዚአብሔር እጅ ስለሆነ ከተፈታ በኋላ ምንም አታረገኝም ትለዋለች እኔ እኔ እዚህ ቤት አንቺ በአንቺ ጸሎት ልድን ይላታል እንደዚህ ነው በቃ በጣም ትናደዳለች እንዲ አንተ ምን አይነት ሰውነ ሰውነ ግን ትለዋለች በውስጥ በኩል መቼም የታሰረ ሌላ ሀይል ይኖራል እንጂ ይሄ በጣም ከባድ ነው አብሮ የሚያወራ ነገር አለ ትለዋለች ይተፋባታል። እየጸልች እያለ ያለትው ይልባታል በጣም ትናደዳለች እኔ ዳር ለሚጻ የተፈአው ጸሎቱ ላይ ላይ ተፈአው የጸሎት መጻፉ ላይ ላይ ተፈአው እግዚአብሔር ይፍረድብህ ትላለች በቃ በጣም እንባዋ እንዴት እንደሚወርድና ሰራተኛው መጫሻ ላይ መታ ማገዝ ጀመረች አንቺም አንቺም ተባበርሻት አንቺ ማገዝሻት ጋሺ እባኩትን እባኩትን እስቲ ዝም ይበሉ ትይ በቃ የተፈጠረ ነገር እስኪስተካከል ድረስ እስቲ ዝም ይበሉ ትላቸዋለች ሂጂ ጫንጂ ሂጂ ድማንቺ ቢያንቺ ሰው ይማናገሪ ምድር ከጃ ይሻል ዶማ የምን መስክር ያይጥ መስክር ድን ነው ማለት ይያለ ይተረትባታል ዝም ብላተም አንቺ ላይ ቁጭ በያቱ ጪ ችግር የለውም አረጋሽ እየተቆጠቆ ዝም ብለሽ ተንበርከክ ይበቃት ታለች ሰራተኛዋ ስትጸልይ ሚስቲዋት ተም ተሰግዳለች ሚስቲዋ ስትጸልይ ደሞ ሰራተኛዋ እንደዚህ የተፈራረቁ ሰውየውን በቃ አይምሮ ተሰከረ እንቅልፍ ሁሉም የሚያልወስዳለ ከዛ ንስሐ አባት ጋር ሜር እንዳለባት ነገር ያሰና ነበረ ንስ ሄዳ ንስ ገባች ከደብተራ ጋር ያደረገችው ነገር አለ ያን ነገር ንስ ገባችበት አልመሰላት እኔ መጥፎ ነገር አልመሰለኝም ያለች ሳም በኋላ ነው የነቀሁት ሰራተኛውን ከነገረች በኋላ ነው የነቀሁት ስለዚህ መናገር አለ ቢባ ስትናገር አሁ ልጅ ችግር የለው ማይዞሽ ብሎ ቀኑናዋን ሰጥተዋት ቀኑናዋን የሚጨርሰችው እዛው ጸሎት ክፍል ውስጥ ነው እየሰገረች ከዛ ገጠመኝ ሰምታ ለቀ ማኑ ከፍታት ትወጣለች ያንን ገጠመኝ አጠገቡ ከፍታለት ትወጣለች በሩን ትቆልፈዋለች ቃሉ ሙሉ ሲለፈልፍ ነው የሚውለው ገጠመኝ ከዛ ሲያዳምጥ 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 ይቆይና ማታ ለጸለ ይስትከባ ጸበዩ እየተስተካከለ መጣ እየተስተካከለ ይሄ ባለፈው የደወሽለት መምህር ነው የሚያወራው አላት አዎ ምንድነው የሚለፈልፈው ግን በጣም ይገርማል ብዙ ነገር እንደዚህ ነገር አለ አላት አዋለ እንዴት ሰማኮ ነው ከፍቼ ልርኩት ይሄን ቃል ሰማማ ምን ልሰማ ነው ተደረደሩን እስከዛሬ ዘፈን ሰማ እስከዛሬ ስንት ስብ ሰባ ስንት ስንት ነገር አደረክ እስቲ ይሄንን ስማ ቢይኮ ነው ግን ያ 10 ሺህ መሰለኝ አይደል አላት እኔ አይደለሁም አቡነ ሀብተ ማርያም ናቸው ያሰሩ አለችሁ ነገረችሁ ምን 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 እስቲ ንገሪኝ እስቲ አሁን በጫዋነት ላውራሽ እስቲ ንገሪኝ ምን ብለው አሰሩኝ ማን ናችሁ አሁን አብ ተማረም አሁን አብ ያው ሰፈር ያሉት ታቦት ናቸው አለችሁ ምን ብለሽ ነገርሻቸው ባለቤቴን በእጀ ላይ ጣሉልኝ አስተምሩት ትዳሩን ቤቱን እንዲመለከት አድርጉት ልጅ ከለከለን አይነጥላ ወይም ደግሞ እግዚአብሔር ልጅ ከለከለን ወይ ልጅ ስጡን ወይ ደግሞ ልጅ ማሳደግ እፈልጋለሁ አልኳቸው ከዛ ልጁን ልጆቹን አምጥቼ ከማደጉ ቤት አምጥቼ አስቀመጥኳቸው እንዴ የነገርሽኝ ታሪክ ሌላ አይደል አዎ እና ምልበት በምዘሬ ቤት ውስጥ ሁ ብሎ ዝም ይላል እሺ ይሁን እሱ ችግር የለም እና አሁን እግርጄን ያሰሩት አቡነ ሀብተ ናቸው ስለዚህ ጠንቋይ ደብተራ ናቸው ማለት ነው እና ብለህ ነው እንደዛ ታስባለ ታዲያ ጠንቋይ ደብተራ ከሆኑኝ አባት ወይም ደግሞ ችግር ያለባቸው አባት ከሆኑ ለምን ታዲያ በእጅ አስረክቡኝ ካልኩ በኋላ አንተን ምን አረኩህ ጥየ ሄድኩኝ ገደልኩህ እውቀት እንድታውቅ እግዚአብሔር እንድታውቀው ማሰርም መፍታትም ማዳንም መግደልም የሚችለው እግዚአብሔር እንደሆነ እንድታውቅ አደረኩ እንጂ ሌላ ምን አለችው ከዛ ጥሪው ልጅ ልፈልገዋል ማለት እኔን ማለት ነው ተጠራሁኝ እዛ የመሰለ ትልቅ የሚገርም ሰፈር ውስጥ ገባሁኝ በጣም የሚገርም በቃ የሚያምር የሚያምር ሰፈር ነው ደስ የሚል ሰፈር ነው እኔ ያደግኩበትን ሰፈር አቁዋለሁ ብዙዎቻቸው ያው በጣም ምስኪን ሰፈር ውስጥ ነው ያደጓችሁት ቁጭራ ሰፈር የሚባላል ምስኪን መንደር ውስጥ ዳሀ ሰፈር ውስጥ ነው እና ቆርቆሮ ቤት ውስጥ ነው ያደግ ነው ቤቴን የምታቆታቆታላቸው የእናት አባቴን ቤቶች እና ያደግንበትን ቤት ስለምናቀው ሰፈራችን አሁን ስቲል እስካሁን ድረስ በጣም ደስ የሚል ነው የምንኖረው ግን ዝቅ ያለ ኑሮ ውስጥ ስለምንኖር እንደዚህ አይነት ሰፈር ስንገባ በዚህ ቤት ውስጥ ሰላም ያለን የሚመስለው ነው በእንደዚህ አይነት ኑሮ ውስጥ ፍቅር ያለ ይመስላል በእርግጥ አንዱ ቤት ሰላም አለ አንዱ ቤት ሁከት አለ ሁሉም ቤት አንድ ድሃም ዳሃም ምንድር ብትመጡ ስንት ፍጅት አለ ስንት ሁከት አለ ግን መረዳዳት ይበልጣል ፐርሰንቱ ከፍ ይላል ሶሻል ላይፍ ውስጥ በጣም መተጋገዝ አለ ገንዘብ መበዳደር አለ በለቅሶ መተጋገዝ አለ በሀዘኑ በደስታውን ጊዜ በቃ ፍቅር አለ እዛ ውስጥ በሀብት ደረጃ ውስጥ ስንሆን ግን ችግሮቻችን በጣም ከፍ እያሉ ይመጡት አሁን የአምስት ሺህ ብር ደግሞ ሰኛ ሰው በአንድ ጊዜ አስር ሺህ አስራ አምስት ሺህ ሀያ ሺህ ሰላሳ ሺህ እየሆነ ሲመጣ ከፍ እያለ ሲመጣ ምን ይሆናል መሰላችሁ ፍላጎቶቹ ከፍ እያሉ ይመጡት የሁለት መቶ ብር ጅንስ ይገዛ የነበረ ሰውዬ የአንድ ሺህ ብር ጅንስ መግዛት ይፈልጋል ጫማዎቹ ውድ ውድ ነው የሚሆኑት የቤት ራሱ ከፍ እያለ ይመጣል አቅርቦቱ ወይም ደግሞ ኮስት ዲማንድ የሚባል ነገር የተዛባ ይመጣል አይመጣጠንም ማለት ነው እና ፍላጎቶቻችን ከፍ እያሉ ስለሚመጡ ከእጅ ወዳፊ ይሆናል በትልቅነት ውስጥ ስለምንኖር ገንዘባችንም ትልልቅ ስለሚሆን በረከቱ አይታይም ማለት ነው ግን እዛው ባለንበት ሆነን ገንዘቡን ብናስቀምጠውና እና የተመጣጠንን ኑሮ ብንኖር ግን በጣም መልካም ነበር የሚሆነው እዛ ሰፈር ውስጥ እዛ መንደር ውስጥ ከገባው በኋላ ለተወሰነ ደቂቃ ያክል ከዚህ ቤት ጣራ ውስጥ ፍቅርም ውከትም አለ ግን እግዚአብሔር ደግሞ በዚህ ቤት ውስጥ ደግሞ ቢኖር በገንዘባቸው በምቾቶቻቸው ውስጥ እግዚአብሔር ብዙ ነገር መስራት ይችል ነበረ ለጸሎት ቦታ አላቸው ድሃዎችን ለመርዳት ገንዘብ አላቸው እግዚአብሔር ለማምለክ ጊዜ አላቸው እንደ ድሀ አይጨነቁም ድ ገንዘብ አግኝቶ ዛሬ ዳቦ ገዝቶ ነገ ለሚያገኘው ዳቦ ነገ ነው መስራት ያለበት ትናንትና የበላውን ዳቦ ዳቦን የገዛበትን ገንዘብ ያገኘው ትናንትና ስለሰራ ነው ለዛሬ አያድርለት ቢያድርም እንኳን ምናልባት ለአመት ባል ዶሮ መግዣ ለትምህርት ቤት በቃ ብቻ የሆነ ልጆቹ ለማሳደግ ብሎ የቋጠራት የቆጠባት ገንዘብ እንጂ የምትባክን ገንዘብ አለችም በጣም ተጠንቆ ነው የሚያወጣው የባንክ ቡክ ላይ እንደምንም ብሎ ሴቭ አድርጎ በወር 20 ብር ወ1 ብር ያስገባል ማለት ነው መንገድ አግጃ ነው ህክምና ህመም ካለ ለመታከሚያ ድንገት ብድጋጎ ለመሄድ ካነሳቸውም ከጎረቤት ቤት ብለው ነው በቃ ይሄ ነው ኑሮው እና አሁን ወደዚህ ቤት ስገባ ወደ ስንተኛ ፎቅ ላይ መሰላቸው የወጣሁት ወደ ላይ አራት ፎቅ ነው ያለው ቤቱ ግን እኔ ሁለተኛ ፎቅ ላይ ነው ሰውየን ያገኘሁት ሲያሳዝን ብታዩት በ ተኛኝቱ ሁሉ ነገሩ እግዚአብሔር ሊያስተምረው እንደሆነ ያስታውቃል አንተነህ ተስፋዬ አለኝ አዋልኩት ናቆጭ በላለ በጣም እንደዛ መሆኑ ታይዞ ማለት ነው አካንገቱ በታች ሙሉ በሙሉ በእግዚአብሔር እጅ ነው ያለው እኮ የሰው ደግሞ እንደዚህ ሳስተምር አተሳቀም ምትሉ ሰዎች አላችሁ እንዴ መሳቅ መብቴ ነው ምክንያቱም የሚገርም ሳቅ አለ የሚያሳዝን ሳቅ አለ በጣም ደግሞ በጣም ማልቀስ ከፈለኩ ማልቀስ መብቴ ነው አትከልክሉኝ እንጂ ፈታ ብያ ማስተምራችሁ ይህ ኮ መድረክ ላይ አደለም አውደምረት ላይ አደለም ምንም እንኳን ዩቲብ ቢሆንም ግን እየተመካከርን እያወራን እንደ ጓደኛ እየተመካከርን እየተነጋገርን እስካለን ድረስ የሚሰማኝ ስሜት ማስተላለፍ መብቴ ነው ብዙ ኮሜንት ስለማይ ነው እና መምህር አይሳቅም አያስቅም ምናምን አትበሉ ችግር የለውም ከዛ በተረፈ ደግሞ በዚህ አጋጣሚ ሊናገር የምፈልገው ባለፈው ያስተላለፍኩት ትምህርት ላይ ማን ስማቸው አባ ዮሐንስ ነው ምናምን የሚባሉ አባት ጋር ሄዶ ነው የዳንኩት ያለው ብዬ የተናገርኩት ላይ በጣም ብዙ ሰዎች ኮሜንት ጽፈዋል የአባዮሀንስ ደጋፊዎች የሆኑ ሰዎች እንደዚህ አር እንደዚህ አትሆኑ እሺ እንደዚህ አነሱ እኔ አባ ዮሀንስን ተናግራለሁ በዛ ላይ ሄጄ ዳንኩኝ ያለው እዛ ነው እንዲያውም መሰከርኩላቸው ኮለሳቸው እኔ ስለማላቃቸው ነው እውነትን መናገር ስላለብኝ ነው እውነት ስለሆነ ነው ብያል ተናገርኩ በወቅቱ ምን ማለታችሁ ነው መምህር ተስፋዬ በጣም እናከብርህ ነበረ ግን አባ ዮሀንስን እንዴት እንደዚህ ትላቸዋል ምን አልኳቸው ምን ብዬ ተናገርኩኝ እኔ አላቃቸው አግኝቻቸው እንኳን አላቅም ግን እዛ ሄጅን የዳንኩት አብ ነው ምናምን የሚባለው አባት ጋር ነው የዳንኩት ነው ያለው ሌላ ነገር አልተናገርኩም እንዲያውም መሰከርኩላቸው እንጂ ሌላ ምን ተናገርኩ ዝም ብላችሁ ኮሜንት አትጻፉ የማየሆን ነገር አትጻፉ ይህ እንዲያውም የሚያደርጉትና የማይረባ ኮሜንት የሚጽፉት መናፍ ቀናቸው ብዬ ነበር ማሰቡ ትምህርት የምታዳምጡ ሰዎች ምክር ፈልጋችሁ መልሳችሁ ደግሞ ዝብላችሁ እንደፈልጋችሁ ጣታችሁ እንዳመጣ ፊደል አትጻፉ ደስ አይልም ሆን ብላችሁ ትምህርቱንና አዳምጥ ብላችሁ ከገባችሁ አዳምጡ በቃ ከኔ አንድ በት ክፉ ነገር ለእናንተ ክፉ ነገር አስተምራለሁ ብዬ አላወጣውም አይደለም እንዴ አቃለሁ ኮ የኔን ትምህርት የምትከታተሉ ሰዎች ማን ማን እንደሆናችሁ አቃለሁ የአባይ ዮሐንስ ተከታዮች አላችሁ የህተ ተከታዮች አላችሁ ማህበረ ቅዱሳኖችም እንደምትከታተሉ አቃለሁ የመምር ግን ማታሁት የእሱ የእኛ አንድ ሙሉ በሙሉ የመናፈስት አሰራር የገባቸው ሰዎች አሉ ፈረንሳይ ኢየሱስ ቅባ ቅዱስ የሚቀባባት አሉ ከተለያየ ክፍል ሀገራት ውስጥ ያላችሁ በተለያየ አለማት ውስጥ ያላችሁ በጽዋ ማህበርም በተለያየ ቦታ ውስጥ ያላችሁ የምታዳምጡ ሰዎች እንዳሏቸው አቃለሁ እና ቢያንስ ሁላችሁንም ያማከለ ትምህርት የሚሆነው ወንጌልን ተከትዬ የቤተ ክርስቲያንን ስርዓት ተከትዬ ልሂድ ብዬ ስላሰብኩኝ እንጂ ስለ ሰው ላወራ ብያ እዚህ ቦታ ለመጣወት ለምሳሌ ያነቁኝን አባት የመላከ መንከራስ መመርገማ ወንድሞ እድሜ ያስረዝምልን ይህንን ትምህርት ያስተማሩ እሳቸው ናቸው ብዬ እሳቸውን ስም አነሳለሁ ስላነቁን ማለት ነው ሌላ ነገር የሰማችሁት ነገር አለ እና እንደዚህ ብዙ ሌላ ነገር አትናገሩ ወደ ቀደመው ነገር እንመለስ ና ቁጭ በላለኝ ቁጭ አልኩኝ ልክ እኮ ሰውነት ኖሩት የሚያዝ ነው የሚመስለው ቢሮ ውስጥ ያለ ነው በቃ የምታስተላልፈውን ትምህርት ሰምቻለሁ አለኝ እስቲ ወንድሜ በረድ በል እንዴ በእግዚአብሔር እጅ ውስጥ ሆነህም ራሱ ሀይል ቃል ታወጣለ ስለ ጊዜ በቃ የምናገረውን አዳምጠኝ አዳምጠኝ እሺ እሺ ወንድሜ ምን እንደብ ተናገረው አልኩት አሁን አብተ ማርያም ናቸው አለኝ ያሰሩኝ አለ አዎ ባለቤትህ ባለቤቴን በጀ ላይ ጣሉልኝ ብላ ጸልያ ነበረ ስለቷ ሰምሮላት አንተ ይሄው እዚህ ቦታ ላይ ተቀምጣህ አልኩት ስለቷ ሰምሮላት ሆነስ ነው እንደ ታምናለህ እንደዛ ብለ አንተ መምራር እስቲ መጣቀና ሳይኝ አለ የምን መጣቀ አልኩት የሰባኪነት መጣቀና ሳይኝ አለ መጣቀም እንዳለን ታቃለህ እንዴ አልኩት ይሄው ብዬ ማታ አሳየሁት ኦርቶዶክስ ሞኒያ አይበቃህም አልኩት ማሳየት ይችላለሁ መታወቂ ቀላል ነው ግን ማተቢያዊ በቃም ኦርቶዶክስ ለመሆኒ የለውን ተወልኩት አንድ ነገር ልጠይቅ እግዚአብሔር ሊያስተምርህ እንደሆነ እመንና እንዴት እንደሚፈታህ ታያለ አልኩት እስቲ አሁን እግርህን አንቀሳቀስ አልችልም አለ እጅህን አንቀሳቀስ አልችልም እስቲ ተነስተሩት አልችልም ታሪያ በእግዚአብሔር እጅ ውስጥ ያለው እንዴ እግዚአብሔር ለምን እኔ እንደዚህ ይሰኛል እንዴ እግዚአብሔር ሊያስተምርህ

ይሁን አንዳንድ ነገሮች ብቻ ምናልባት ደግሞ አንተ ከምትቀርባቸው ሴቶች መካከል ገንዘብ ስለምትበትን አንዳንድ ቦታ መቼም ለሚስትህ ቦታ እንደማትሰጣት ክብር እንደማትሰጣት ናይት ክለብ እንደምትጨፍር እንደዚያ ና ሁሉ ነገር አልቅሳ ነግራኛለች አልኩት እንዴ ይህን ሉ ታቃለ አንድ አለኝ አዎ አልኩት አዎ እኔ ምን መሰለህ እኔ ወሲብ ወዳለሁ አለኝ እሺ እኔ በጣም ነው ደስ የሚለኝ ወሲብ ሁለት ሴት ይጄ ነማድረው አለኝ በስማ ወሎ መንፈስ ቅዱስ ያማተብኩኝ አይመስልም ሰው ስታዩት ሁኔታው ትልቅ ሰው ነው ምን ምን እንደሚያርጉህ ግን አልኩት ከት ብሎ ሳቀ አዲ እንደዛ ይጠይቁት አውቄ ነው ምን እንደሚያርጉህ ግን ሁለት ሴቶች ዘግብት ምን ያርጉሃል አልኩት እንደ እባብ ሰውነት ላይ ይጠመጠሙብኛል አለኝ እሺ ከዛ አሳልኩት ሲነጋ አሳልኩት በቃ ሄዱላችሁ ገንዘብ ሰጥቼ እሸኛችሁ አለ ከዛ በኋላ ወደ ቢሮ ይገባሉ ታዲያ ሲነጋ ኮ ስሜቱ ከጨረስ ስሜቱ ራሱ ምን ያደረግልል ታዳለ እንደዚህ ብቅ ብሎ ቦግ ብሎ ለሚጠፋ እንደ እሳት ለሚንበለበል ስሜት ምን ያደረግልል ውሃ ሲቸለብሱበት እሳት ይጠፋል ሰውነት ህዳ ያለውን ስሜት ማብረድ የምትችልበት ስንት ነገር እያለ አልኩት ምን አላ ሚስትሃለች ስንት ስንት ውስጥ ማስተናገድ የሚገባህ በጣም ብዙ ነገር አለ በገንዘብህ እኮ ራስህን ቢዚ ማድረግ ትችላለህ እንዴት በእንደዚህ ነገር ራስን ቢዚ ታረጋለህ አልኩት አሁን ዩቲዩብ ላይ የምታስተምረውን ትምህርት መማር ፈልጋለሁ አለ አይ አልኩት በመጽሐፍ ቅዱስ ውስጥ ጣባባውን መንገድ ብዙዎች አይሄዱባትም ሰፊውን መንገድ ነው ብዙዎች የሚሄዱበት ይላል አልኩት በመጻፍ ቅዱስ ውስጥ ያለውን ቃል አውጥቼ አስነ አነበብኩለት ዘው አጠገው ሄጂ አዙሪ ቃሉን አሳየሁት በማቴዎስ ወንጌል ምዕራፍ 7 ቁጥር 13 ላይ ያለውን ቃል ነገርኩት የሚገርማችሁ ነገር ለእናንተም ነገራችኋለሁ ግን በዚህ ጉዳይ ላይ በሰፊው በወንጌል እመጣበታለሁ አስተምራችኋለሁ እንዲህ ይላል ማቴዎስ 7 ላይ በጠበበው ደጅ ግቡ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው ይላል ሉቃስ 1324 ላይ ደግሞ እንዲህ ይላል በጠበበው በር ለመግባት ተጋደሉ እላቸዋለሁ ብዙዎችም ሊገቡበት ይፈልጋሉ ግን አይችሉም ይላል በጣም ደስ የሚል ቃል ነው ስለ ቃሉ የአምላካችን ስሜ የተመሰገነ ይሁን በጠበበው በር ለመግባት ተጋደሉ ይላል የጠበበው በር ለምንድን ያስፈልገው እግዚአብሔር ለምድ በጠባቡ በኩል እንድንገባ የፈልገው ሊያስጨንቀን ፈልጎ ነው አይደለም ስጋችንን መጎሰም ስላለብን መጾም መጸለይ ስላለብን ዲያብሎስን ለማሸነፍ እኛም መፋለም እንዳለብን ሲያሳይ ነው በሰፊው በኩል ብዙዎች ይሄዳሉ መንገዱም ትልቅ ነውና ወደ ሰፊው ወደ ጥፋት የሚወስደው መንገድ ሰፊ ነው ይላል ማቴዎስ ወንጌል ወደ ጥፋት የሚወስዶ መንገድ ወደ መጠጡ ወደ ሀሺሹ ወደ ጫቱ ወደ ዝሙቱ ወደ ዘረኝነቱ ወደ ገንዘብ ወደ ተለያየ ነገር የሚወስድን ሰፊ ነው መንገዱም ትልቅ ነው ይላል ወደ እርሱ የሚገቡ ብዙዎች ናቸው ዩ እስ ተመልከቱት በጣም ብዙ ህዝብ ያለው ምን ውስጥ ነው ጽርቅ ውስጥ ነው ወይስ ሀጢአት ውስጥ ነው ብላችሁ ራሳችሁ ይሁት ሉቃስም ይሄን ነገር ሲያብራራው ምን አለ በጠበበው በር ለመግባት ተጋደሏልና አለና እላችኋለሁና ብዙዎች ሊገቡ ይፈልጋሉ ግን አይችሉም ይላል በጠበበው በር በጠበበው በር በጾም በኩል በጸሎት በኩል የጠበበው በር መብላት አለብኝ ስትሉ አይ መጾም አለብህ ትላለች ቤተክርስቲያን ወንጌል ማለት ነው አይ እኔ ቆሜ ረጅም ሰዓት እግር ኳስ ማየት ፈልጋሉ ዘጠና ደቂቃ ሙሉ ቆሜ ኳስ ማየት ፈልጋሉ ስትል አይ ቆመህ ረጅም ሰዓት ኳስ ከምታይ መስገድ አለብህ ትልሃለች ድሞ ነፍስህ ታስጨንቀሃለች አይ እኔ መተኛትን የምፈልገው ስትል አደለም መስገድ አለብህ መንበርከክ አለብህ ትልሃለች ስጋ ጠባቡን መንገድ ትነግርሃለች ግን አትፈልገውም ጠባቡን መንገድ ብዙዎች ይሞክራሉ ግን አይችሉም ይላል ይጀምሩታል አይጨርሱም አብይ ጾም ልክ ሲገባ ነጠላ በፌስታል ይዘን ቤተከሳ እንሄዳለን እናስቀድሳለን ከአንዱ ሳምንት በኋላ ቤተ ክርስቲያን ጭር ትላሽ የለም አይገኝም ማንም ሰው ጠባቡ ወንበር ይሞክሩታል ግን አይችሉትም ሲባል ለምን ነው አንድ አንድ አንዳንዴ ደግሞ እስቲ ካለብን ችግር አንጻር እግዚአብሔር ካስወገደልን ብለን እንሞክራለን እውነት አብይ ጾምን ነጠላ ይዞ በፌስታል የሚያዙት ችግር የለው ግን ለብሶ መሄድ ይሻላል አንዳንድ ጊዜ ከቤት ለብሳችሁ ብትወጡ ምስክርነትም ነው አንዳንድ ጊዜ ቤተክርስቲያን ደስ የሚላት ስትመሰክሩላት ነው በእኔ ፊት የሚያፍርብኝን በአባቴ ፊት ያፍርበታሉ ስለሚል ነጠላችንን ለብሰን ክርስቲያንነታችን አሳይተን ብትከሰል አስቀድሰን ስንመለስ ደስ ይላል እና ጠባቡን በር መርጣችሁ በሚዘምቱ በሚጨፍሩ በተለያዩ ሰዎች መካከል ነጠላ ለብሳችሁ ሄላችሁ አስቀድሳችሁ ስትመጡ ደስ ይላል አንዲት ልጅ ሾላ መካከል ነው የምትነግደው ቅዳሴ ሰዓት ሲደርስ ነጠሏን ተጣድፋ እዛ የምትሰራበትን ሴንጀሯ ምናምን ዝግትግዝግት አድርጋ ሄዳ አስቀድሳት ስትመጣ ያዋታል ዛ ጎረቤቶቿ እና የሚገርማችሁ አስቀድሳት ስትመለስ ሰዎች እሷ ጋር ነው የሚመጡት ስራ አይቀርባትም እነሱ ግን ቁጭ ብሎ ሙሉ ቀን ሰው የላቸውም እና አንቺ ምን አይነት ህይወትን ያለሽ እንዲሁ እግዚአብሔር ይወድሻል ማንም ሰው አልመጣም በርሽን ቆለፈሽ ስትሄጅ ማንም ሰው አልመጣም አስቀድሳሽ ከመጣሽ በኋላ ደግሞ ሰዎች ይመጡልሻል በቃ ይገርማታል እሷ ራሱ እና እግዚአብሔር ይወደኛል የምትለው ደስ የሚል ያላት ልጅ ነች ሾላ ውስጥ ነው ልብስ ነው የምትሰፋው እና እግዚአብሔርን ብላችሁ ስትሄዱ እግዚአብሔር ለእናንተ ያለውን ነገር አይከለክልም ይሰጣችኋል በጣም ብዙ ሰዎች የሚገርማቸው ሙሉ ቀን ሰንበትንም ሽሮ ማለት ነው ሙሉ ቀን አፋቸውን ከፍተው ይቀመጣሉ ምንም ጠብ የሚል ነገር የለም ገንዘብ ቢገኝ እንኳን ራሱ ሰርተው ቢውሉም እንኳን ገንዘቡ በዝሙት ወይ በሌላ ነገር ይወጣል በማይረባ በሌላ እናንተ ዚጋ ገንዘብ ስተሰበስቡ በግፍ ለዚያው በግፍ ኮነ የምትሰበስቡት የማይገባ ገንዘብ ጨምራችሁ ከስምር ላይ ጨምራችሁ ጊዜው እንደዚህ ሆናል ብላችሁ አፍናችሁ የሆነ ነገር ችግር መጣ ሲባል ጨው ስኳር ምናምን ነገር አፍናችሁ ታስቀምጡና ከዛ በኋላ ልክ ችግር ሲመጣ በውድ ዋጋ ትሸጡታላችሁ ገንዘባችሁ የዛን ሰዓት ጥርግ ብሎ ይጠፋባቸኋል ድራሹ ይጠፋል እና በቃ አስተውሉ ቤተሰቦቼ ማስተዋል አለብን እግዚአብሔር ሊሰጠን ከፈለግ ይሰጠናል ይውል በጠባቡ በር ስለሄድክ ሚስትህ በጠባቡ ስለሄደች አንተን እዚህ ቦታ ላይ በእምነቷ መጣችህ አንተ ደግሞ በሰፊው መንገድ ስለሄድክ ታስረህ መጣ ህይወትህ ባክኑ መጣ እስ ያተረፍከውን ነገር ው ሁለት ሴቶች ይዘት በየቀኑ ገንዘብን ታባክናለ መንገድ ላይ ግን መብላት አቅቶት መልበስ አቅቶት በብርድ ተቆራምዶ ክረምት ክረምት በመጣ ቁጥር በብርድና በዝናብ የሚሞቱ የጎዳና ልጆች አሉ አልኩት ከዛ ማልቀስ ጀመረ በትክክል የሚገርማችሁ የሚሰማኝን ስሜት ነበር የምናገረው በወቅቱ ስሜቴን መቆጣጠር አክቶኝ አለቀስ ነበረ ገንዘቡ ያለውን ገንዘብ አምጥታ አሳየችኝ ዘረገፈችው በጣም የሚገርም ነው ብታየው ገንዘቡ በቤት ያስቀመጠው ብትሉ ያለው አካውንት ቡኩን ብስታሳየኝ በቃ በጣም ነው የሚያስደነግጠው ቤተሰቦች በሀብት ውስጥ ያለ ሰው ነው እና ገንዘቡን የሚጨርሰው ግን በዝሙት ነው እስቲያቸው ወንድሜ አልኩት በቪዲዮ የቀረጽኩትን አንዳንድ ሰዎችን ማለት ነው ያቸው እነዚህን ጎዳና ላይ ያሉትን ሰዎች አምስት ሳንቲም አንድ ብር ለማትረፍ ተመዘን ይላሉ ሚዛን ተመዘን ይለዋል አንተ ግን አደለም አንድ ብር አንድ ሺህ ብር ለአንተ ምንህም አደለችም አልኩት ትወጣለህ አንድ ምሳ የምትበላው ሰባት መቶ ብር ስምንት መቶ ብር ነው እነሱ አስር ብርም አስር ሰው ከተመዘነላቸው አስር ብር ይዘው ገብተው ወይም ደግሞ ሀያ ሰው ከተመዘነላቸው ሀያ ሰው ሀያ ብር ይዘው ገብተው በአስር ብሩ አንድ ብስኩትና አንድ ሻይ ጠጥተው ያድራሉ ለዚያውም ሲያድሩ ደግሞ አንድ ክፍል ውስጥ አምስት ስድስት ሆኑ ነው የሚያድሩት የቤት ክራይ መክፈል ስለማይችሉ ማስቲክ ሸጠው ምሳቸውን ለመብላት ትርፍራፊ ከየወት ይሉ ለምነው ራታቸውን እንኳን መድገብ የማይችሉ ልጆች ሆነው ማለት ነው አንዳንዶቹ ብርዱን ለመርሳት ብለው እንኳን ማንስ የሚባሉ ማስቲሽ ነገር እያሸተቱ በመኪና በጠገባቸው ስታልፍ መስኮቱን በጣታቸው እየቆረቆሩ በጣታቸው እየቆረቆሩ ሳንቲም ስጠን ራበን ይሉሃል መስኮቱን ዝቅ አድርገህ ግን ምንድን ነው የምትላቸው ልጠጣበት ነው ልታጨስበት ነው ትለዋለ ምን ያልግ ታዲ ሄ ልጅ እንዴት ነው ማድረግ ያለበት ሲ ንገረኝ አንተ አሁን ልጅ የለም ግን አንድ ልጅ ኳ መያዝ አልቻልክም አልኩት እና በጣም በቃ ሞራሉ ተነካ ሰውነቱ መንቀጥቀጥ ምልክት ማሳየት ጀመረ የሚገርማችሁ ደነገጥኩን ራሴ በቃ ቻው ብዬ ተነስቼ ወጣው በቃ መቆጣጠር አቃተኝ ራሴን ሰውነቱ ግፍግፍ ነገር አለ። ከዛ ወጣሁኝ ታክሲ ውስጥ ምን ታክሲ ውስጥ እንደገባው ራሱ አላቅ አጋጣሚ የሆኑ ሰፈሩ የነበርኩበት ሰፈር ወደ መሀል ከተማ ወደ ስቴዲየም የሚያመጣ ታክሲ ላይ ነበረ ተሳፈሪ ዝመብ ብዬ እዛው ታክሲ ውስጥ ጋደም እንዳልኩኝ መቤቴን ነው ምላችሁ የአቡነ ሀብተ ማርያምን ስዕል አየሁት እንደ ቀዣት ነገር አድርጎ አቡነ ሀብተ ማርያምን ስዕል አየሁት በጣም ደስ አለኝ ደውዬ ነገርኳት እኛ ራሳችን ከብር ውጭ ሆነን እንሰማህ ነበረ እንኳን እሱን እኔን ምን ያስተማርከኝ አለችኝ አዎ ልክ ነው ይህ ህት ከተማርሽበት ገንዘቡን እንዲጠቀምበት እርጁ አልኳት ረ ምንም ነገር ከዚህ በኋላ እኮ እግዚአብሔር የሚሰራውን ማየት ነው አለችኝ ምንም ነገር አያስፈልግም ቶ የተናገርከው ነገር በቂ ነው አለችኝ እና ለካ ሞባይሏን ሪካርድ አርጋ ነበር ያስቀመጠችው መልስ አከፈተችለት ለዛው አልችልም በቃ አልፈልግም ምናምን አለ ሰውየው ማለት ይሄ አላለ መቋቋም የሚያቀተው ሰው ምክር የማይችል ሰው ተመክሮ ማያቅሰው ተገስጾ ማያቅ ሲገሰጽ በጣም ነው እንደ ትልቅነቱ ሳይሆን እንደ አንድ ምእመን ነው ያስተመርኩት ከዛ እኔ ራሴ በጣም እንትናልኩኝ ተሰማኝ ጮኩበት እንዴ ምንድን ነው ብዬ ራሴ እንትናልኩኝ ና ደውያ አገናኝኝ አልኳት ከዛ ስልኩን ጆሮ ላይ ስታረግለት ወንድሜ ስለ ጮኩብህ ይቅርታ ብዬ ስለው ምን መልስ አልመለሰኝም ጸጥን ያለው ከዛ ስልኩን ዘጋሁት ወደ ቤት መጣሁኝ ቤት መጥቼ አጀንዳ ላይ ጻፍኩት አሁን ለእናንተ የነገርኳቸውን ነገር በሙሉ ማለት ነውእና በጠባ ውበር ስንገባ ቤተሰቦች ስጋችን ሊከሳ ይችላል ገንዘብ ልናጣ እንችላለን ሰላማችንን ግን እናገኛለን ሰላም ክርስቶስ ነው እኔ ሰላማችሁን ልሰጣችሁን የመጣሁት እኔ እኔ ፍቅር ነኝ ብሎ ተናግሯል ክርስቶስ እና በመከራ ውስጥና በስግደት በጾም በጸሎት ውስጥ በስጋውድን በመቀበል ውስጥ ነው ህይወት የሚገኘው ጠባቡ በር ማለት ይሄ ነው ቤተሰቦቼ ሰፊው በርማ ጾማ መብላት ስጋ መብላት ጠጁ መብላት መጠጣት በውስኪ መራጨት አንድ ሰርግ ለመደገስ ሚሊየን ብር ማውጣት ሰፊው መንገድ ከዛ በኋላ በሳምንት ወይም በወሩ መፋታት ሰፊው መንገድ ይሄ ነው አንድ ክርስትና ለመደገስ ወይም ደግሞ አንድ የሆነች እንደው የሚገርም ነው ምክንያት መፍጠር ድግስ ለመደገስ በሆነው ባልሆነው ማለት ነው የገንፎ ቀን እየተባለ የክርስትና ቀን እየተባለ ልደት እየተባለ የሚወጣውን ገንዘብ አስቡት አውጡት ችግር የለውም ግን የዛን ያክል ምን አለበት ምስኪን ብትረዱበት ሀብታሞች እንደዛ እንዳደረጋችሁት ገንዘባችሁን ለምን አትጸድቁበትም ውጡ ሂዱ ስንት ልጆች አሉ እርዱ ውጡ እዛው ባላችሁበት በእናንተ ሰፈር ውስጥ ምስኪኖች አሉ በራችሁ ላይ መጥተው የእኔ ብጤ ስለማይለምን ያላችሁት አሜሪካ ውስጥ ያለው ይመስላችኋል በተለይ በሪልስቴት ውስጥ ያላችሁ በአፓርተማ ላይ ያላችሁ ሰዎች በቃ አፓርትመንቱ ወይም ደግሞ የምትኖሩበት ኑሮ ሌላ ሀገር ውስጥ ያላችሁ ያስመስላቸኋል ስትወርዱ በመኪና ስትወጡ ግን ምስኪኖች አሉ አትዘንጉት አይ የማይካድ ነው ቤተሰቦች የማይካድ ብዙ ሀቅ አለ እውነት አለ የእያንዳንዳቸውን የጎዳና ልጆችን ህይወት ብነግራችሁ አንድ ቀን አታድሩም አይናችሁ ደም ነው የሚለብሰው በጣም ነው የምታለቅሱት በጣም የሚያሳዝን ብዙ ነገር አለ መገናኛ ጋር ምናረኩ መሰላችሁ ቤተሰቦች አንዲት እህቴ ለጎዳና ልጆች የሚሆን ለሚቆርቡት ማለት ነው የሚሆን ሳንቲም ልካ ነበረ አንድ አራት ሺ ብር ና በአራት መቶ ብር አንድ ትንሽ የፍላሽ መሰኪያ ያላት ጂፓስ ነገር አለች ተንቀሳቃሽ ቻርጅ የምትደረግ ቴፕ ማለት ነው እሱን ከዚህ ፊት ነገርያቸው ሊሆን ይችላል አላቃ አላስታውስም ና ሰጠኋቸው ይሄንን ገጠመኝ አዳምጡ ከዛ ሲነጋ አንዳንድ ሽብር ሰጣችኋለሁ አልኳቸው በቃ አምስት ነበሩ ሸረ ችግር የለውም ረ ምንም የፈለገ ነገር ብትነገረን ሽ በቃ ጠዋት ግን እንዳትረሳሉ ይሻ አልኳቸው ሲያዳምጡ አደሩ ጠዋት ስመጣ ግን አንቀበልህም ያሉኝ ገንዘቡን እኔ ወደ ቤቴ ወደ እናቴ የመመለስ ፈልጋሉ እናቴ ለካ ወድ አደለም የምትቀጠቅጠኝ ንክሳ ጋር የምትዘለዘለኝ ወድ አልነበረ እኔ ንክሻዋን ፈርቼ ነው ከቤቴ ወጣሁት እያለቀሰ ማለት ነው ሲያሳዝን አንደኛው ደግሞ ዲ አባቴ ለካ እንደዛ የሚለው ወዶ አይደለም ረኔ ነግረዋለሁ እንዲያውም ይህን በእናት ቴፕ ስጠኝ ጠኝ ልስጠው ለአባቴ አለ ችግር የለም ውሰደው አልኩት በአንድ ቀን ነው እንትን ለምን ስትሉ ብርዱን ያቁታል ረሃቡን ያቁታል ችግሩን ጥሙን ያቁታል ሁሉ ነገሩን ያቁታል ግን ምን ያርጉ እነዚህ ልጆች ቤተሰቦቻቸው በዛር መንፈስ ምክንያት አባረዋቸዋል ከቤት ወጥተዋል ጠግቦ የወጣ ነበረ ጠግቦ የወጣውም ልጅ ምራ ደግሞ በራሱ ጥፋት ነው የወጣው በራሱ ጥፋት ስላችሁ ቤት ውስጥ ገንዘብ ይሰርቅ ነበረ እንደዚህ ከዛ እናት ይወጣልኝ አለችው ዞሮ ዞሮ ግን ዛሩ ነው እንደዚህ ያደርገው በራሱ ጥፋት ቢሆንም ያንን ነገር እንዲያደርግ ያደርገው ማነው ጎዳና ላይ እንዲወጣ ያደርገው ነው ይሄ ነው ታሪካቸውን በነግራችሁ ታብዳላችሁ በቃ ትደነግጣል ለዚህ ነው ማላቀርበው በግድ ልጆችን እርዱልኝ ለማለትም እንዳይመስል ብዬ ነው እንደዚህ ማላቀርበው እና ሌላ ነገር ውስጥ ብቻ መግባት አያስፈልግም በጠባቡ በር ስትሄዱ እንደምንም ተጠባብቃችሁ ፍክፍክፍክ ብላችሁ ተቃቅፋችሁ እንድትሄዱ ስለተፈለገ ነው ጠባቡ በር ብዙ ጊዜ ያፋቅራል ያጠጋጋል ሰፊው መንገድ ደግሞ ቤተሰቦቼ ብዙዎች የሄዱበት አላለቁ ሰፊ መንገድ ነው ትልቅ መንገድ ነው አለ እስቲ ትልቅ መንገድ ይሁት መኪናዎች ዘና ብለው የሚሄዱት ሰዎች ዘና ብለው የሚሄዱት ግን እንዳንቀራረብ ያደርጋል ጠባብ መንገድ ከሆነ ግን እሺ ሰላም ነው ደናደክ እንዲ ለመባባል ራሱ ይመቻል ያ በሃይማኖት ስትመጡ ደግሞ ደስ ይላል ጠባቡ መንገድ የተባለው ወንድም ተቸገሩ ስታየው እያለህ የለኝም አትበለው ማበድር እየቻልክ መስጠት እየቻልክ የለኝም አትበል ይላል መጽሐፍ ቅዱስ አትከልክለው ይላል ስጠው አበድረው ካለህ ላይ አካፍለው ስጠው ነው የሚለው እና ቤተሰቦቼ የባካችሁን በተቻላችሁ መጠን እንተጋገዝ እንረዳዳ ጎረቤትሽን ያት ሩቅ አትጂ ጎዳና ልጆችን ብቻ በማየት አለ ጎረቤትሽን ያት ጎረቤትህን ያት ይ ምንድን ምንድነው የሚበላው ምንድነው የሚጠጣው ቤት እያለው ወጥቶ መለመን አቅቶት ግራ ገብቶት ቁጭ ብሏል እንደገና ደግሞ ዘመድሽንያት የጂስቲ አንዳንድ ሰዎች ሀብታም ዘመድ እያላቸው ሄደ አበድሩ ማለት ይፈራሉ ለምን በቃ ያለችበትን ህይወት ኑሮዋን በፊት የነበረችበት አግኝቶ ማጣት በተለይ በጣም መጥፎ ነው ቤተሰቦች አግኝቶ ማጣት በጣም ከባድ ነው ዘመዶቻችሁን እዩ ጎረቤቶቻችሁን እዩ አካባቢዎቻችሁን እዩ ተመልከቱ ገንዘብ ያላችሁ በተለይ የሌላችሁ ደግሞ እግዚአብሔርን የምትለምኑት ገንዘብ እንዲሰጣቸው አደለም እግዚአብሔር ሆይ ባክህን ባክህን እድሌን ህይወቴን ኑሮዬን በሙሉ የዘጋብኝን አንተ የሰጠኝን በረከት የዘጋብኝን መንፈስ እባክህን ምታልኝ ብላችሁ ስገዱ ሰላቢ አለ እንደገና ደግሞ እድል ሰባሪ አለ እድል ሰባሪ ማለት ምንድነው እግዚአብሔር ለእናንተ የሰጣችሁን ቸርነት የሚከለክል የሚነጥቅ አንድ ብረት ብረት የሚበይድ ልጅ ነበረ መስኮት ይሰራል በር ይሰራል በር ይገጥማል አንድ ህንፃ ሙሉ ብዙ ነገር ያስተካክላል ግን ገንዘቡን ተቀብሎ ከመጣ በኋላ እዛው ነው የሚጨርሰው በቃ ብረታ ብረት ሲበይዱ እዛው ጫት ይቅማሉ እዛው ሲጋራ ይጫታሉ ገንዘቡ እዛው ጥፍጥፍጥ ይልና ከጓደኞች ጋር ይጨራር ሰውና ተመልሶ ደግሞ እንደገና አሁንም ሌላ ብረት እንደገና የሚመጣ ደግሞ ገንዘብ ይቀበላል ና አንድ ቀን ምንሆነ ልታስበይድ ልታስበይል የመጣች አንዲት ምስኪን ልጅ መታ ምስኪን ስላችሁ መንፈሳዊ ሴት ማቴ ነው ብረት ነው የምታስበይደው ምንድነው የተበላሸባት የቤቷም መስኮቱ ግሪሉ ነው የተበላሸባትና ና እስ አለችው እና ከበየድላት በኋላ መተህ ትገጥምልኝ ለ እሺ ችግር የለውም ሳወልቀው ተቸግሬን ያወለኩት አለችው እሺ ብሎ ሄዶ መስኮቱን ገጠመላት አጭር ገጠመኝ ስለሆነ ናገራችሁ መስኮቱን ገጠመላት በመስኮቱ በኩል ወደ ውስጥ ሲመለከት ስዕሎች ምናምን ጸሎት መጽሐፍት ምናምን አየና ገርሞት ከጨረሰው አር ጁሪ ያስተጣበቹ ምሳ ብላ ብላን ብላ ምሳ ሰጠቹ ግን ክፍሉ የምን ክፍል ነው አላት የመንኩሴ እዚህ አካባቢ ባህታዊ መንኩሴዎች ነው ማለት አላት አረ ማንንም ይለም ያ ክፍል ምን ስል ምናን ተለጥፎ ሳይውኪ እጣኑ ሽታው ደስ ይላል አላት ፀሎት ክፍሌ ነው አላችሁ ያንቺ ነው አላት አዎ እንዴ እዚ ቤት ውስጥ እንደዚህ አይነት ነገር ይፈቀዳል እንዴ አላት እንዴ ቤቴ መቀደስ የለበትም አባረከ እሱ ማይቻላል አላት ታዲያ ምን ችግር አለውና ግባስ ያለችው ገባ ወጭ አለ ቅባ ቅዱስ ትቀባለ ለስተ እጁ ላይ ጠባ አደረገ ቅባ ቅዱስ ተቀባ አስቡት እግዲህ እግዚአብሔር እንዴት እንደሚስበው እንደ አንዳንድ ጊዜ እኮ እግዚአብሔር በምን እንደሚጠራ ሳስበው በጣም ነው የሚደንቀኝ በጣም ነው የሚገርመኝ ቅባ ቅዱሱ ተቀባ ፀበል ዝተስ ንፅዋት ለውጫት እየቃንኩ ነበር ለት እሽ ሃይ ጠዋት ነ በጠዋቱ እንዴት ጫት ትቅማለ ሃይ እኔ በጠዋት ጫት ካልቃንኩ ሰውነት ይንቀጠቀጣል መጠጥ ካልጠጣሁኝ እንደዚህ ያደረገኛል እና በጠዋት ነው በቃ ሮብና ርቤ ለምን የለ በቃ ዝም ብዬ እንደፈለግኩ መሆን ሆን በጣም እድለኛ ነሽ በእናትሽ በዚህ ውበት በዚህ ማንነትሽ ሆነሽ እዚህ ቤት ውስጥ እውነት በጣም ይገርማል እኔ ኮ ስታልፊ ምስቴ አይሻለሁ እና በጣም እውነት እኔ ያልጠበቅኩ እንደዚ አይነት ትሆኛለች ብዬ የምትለብሹ ልብስ ግን በጣም አይገምትም ማለት አዎ የስራ ልብስ ነው ምለብስ አለችው የሚገርማቸው ልጅቷ የስራ ልብስ ስለምትለብስ አይሄድ ማለት ልብሱ ከእሷ ጋር አይሄድም ግን እቤቷ በጣም ትሰግዳለች መንፈሳዊ ህይወት አላት ያ ማለት ማለት ነው መጥፎ ልብስ ነው የምትለብሰው ማለት አይደለም እንደዚህ አይነት ሰውነች ብላችሁ አትገምቱም አጠብቁም ከዛ ዘቢብ ልስጥ አለችው ችግር የለውም ማለት አይ ችግር የለውም ዘቢብ ጥቅሙ ይሄ ነው ይሄ ነው ምናምን ብላ ጥቅሙን ነገረችው በቃ ልጁ ደነገጠ ውሃ ሆነ በዛ ቦታ ላይ ዘቢቡ በላው ጫት ግን ኮ ትንሽ ወስጃ ግድ የለህም ብለው አለችው ከዛ ዘቢቡ በላው ወዲያውኑ በቃ ወዲያውኑ ነው ያስታወቀው እዛውን ያስታወቀው ወጣ የበላው አረንጓዴ ነገር በሙሉ ወጣ ምንጣፏና በላሸባት ደነገጠች ወዲያውኑ እንትን የዛመጣች አነሳችለት ምንድነው ምንድነው በእናቶች ምንኝ ነው አለ በቃ መርዙን ይወጣል የምን መርዝ እንደዚህ የሚያደረግህ ከእናትና ከአባት የመጣው ዛር ነው ወሰንገላ ይባላል ጫት ይወዳል አዳልሞት የሚባልም አለ ቡና የሚያስጠጣ ቡና የሚያስፈላ ቤት ውስጥ የሚያስከድም አዎ ቡና ካልጠጣውኝ ኮኔ ኮ መዋል አልችልም በቃ አጠቃላይ ጨብስ የሚባል ነገር አለ ሁሉ ነገር መደረግ አለበት በቃ ጠዋት እነሳ ጫት ጥቅማለሁ ሙሉ ቀን ስቅም ውላለሁ ከስምንት ሰዓት በኋላ ራሱ ቅማለሁ እንደገና ደግሞ መጠጥ ምናምን እጠጣለሁ ብቻ መጨረሻ ላይ ማታ ላይ በሴት ነው ማበርደ ሁሉ ነገር አለ ከባድ ነገር ነው ሚኖሮ ኑሮ ደነገጠች እንደዚህ ነው የምትኖሩ ይገርማል ይወልህ እኔ አንተ ከምትኖረ በላይ ነበርኩኝ አለችው ከዛ ደነገጠ እንዴት ማለት እኔ ወልህ እንደዚህ ነበርኩኝ ድሮ በስተኛ ደርነት ህይወት ውስጥ ነበር የምኖረው ከዛ በኋላ ግን የምኖረው ኑሮ በጣም ከባድ ስለነበረ አንድ ምስኪን ሰው በሚስቱ የከፋው ሰው መጥቶ ይጠጣ ነበረ እና ከእሱ ጋር በምናወራበት ሰዓት እኔና መሰጠሽ ነገር አለኝ አለኝ እና ሚስቱ ተጣልታው ከቤት ወታ ነበረ ከእሱ ጋር መኖር ሲጀምር ወዲያውኑ እቃዴ የምሞትበት ቀን ተነግሮኛል እና እባክህን እባክሽን ከዚህ ቤት አትውጪ ንብረቴን በሙሉ ወደ አንቺ አዞርልሻለሁ ብሎ አለኝ ከሁለት ወር በኋላ ሞታለች እና ሀብቱ ንብረቱን አወረሰኝ የምታየው ሀብት ንብረት መብሩ እንዳለ ከሱ የወረስኩት ነው ከዛ አለፈልኝ ለምን ታራ ስራ ያሰራለሁ ብዬ ወቃ እዚህ ቁጭ አልኩኝ እዚህ ቁጭ በምልበት ሰዓት ደግሞ እነዚህን ትምህርቶች አገኘሁኝ ይህን ፍላሽን ካዳምጠው ብላ ፍላሽ ሰጠችው ወደ ኪሱ ከተተው እና ፕሊስ ይህን ትምህርት አዳምጠ ተመልሰ ምትመጣ እንዳወራ ፈልጋለሁ እና እዚህ ቤት ውስጥ ማንም የለም ባህል ምናምን የለም ማንም የለም እውነት ሸና አላት በነገራችን ይህን በሰፊው ልንገራችሁ እንዴ ከሀይደቃ የሚያልፍ ትምህርት አይደለም ብዬ ነው ነው አሁን ልጨርሰው በስተኛ ደረጃ ውስጥ የነበራትን ህይወት ሊቀጥልላችሁ ወይስ ተጋቡ ብዬ ልጨርሰው በቃ ተጋቡ ብዬ ልጨርሰው ተጋብተዋል አሁን አብረው ናቸው ይህ ብረት የሚበይደው ልጅ እች ልጅ አግብተዋታል ቅርብ ጓደኛ ሁሉ እስከ ድረስ የደረሰው በቅርበት ሁሉ ልታቆት ትችላላችሁ ከዚህ ጋር ምናልባት ካያችሁት ማለት ነው በጉባኤ ላይም እና በጣም በሚገርም ሁኔታ ተቀራርበው መስገድ መጽሁፍ መጸለይ ጀምሮ በማስታወክ ብቻ ማለት ነው ዘቢብ በልቶ አስታወቀ በእርግጥ በንጹህ ሁኔታ ነበር መውሰድ የነበረበት ግን አንዳንድ ጊዜ መንፈሱ እንዲመታ የምንወስዳቸው እርምጃዎች አሉ እና ልጅቷ በድፍረት ያደረገችው መንፈሳዊ ሆኖ ነፍሱን ከስጋው ጋር አስታረቀችለት አገባችው የራሱ አደረገችው እና ምን ብሎ ስም ቢያወጣላት ጥሩ ነው የልጅን ስም ማለት ነው ዘቢብ ብሎ ስም ያወጣላት እና አሁን ሲላት ስልክ ሲጣራ ያጠገቡ ነው ዘቢ በየ ነው የሚላት ዘቢ በየ እያለ የሚጠራት እና በጣም ገረመኝ በጣም ነው በዘቢብ ልቡ ስለተመለሰ ዘቢብ በልቶ ማለት ነው እና አንድም ነገር እንኳን አንድም ነገር ክፉ ነገር ተናግሮ ያቅም ይሄን የምነጋቸው ነው እግዚአብሔር ሲመልስ በምን እንደሚመልስ አይታወቅም አሁን ሰዓቱ ስለሄደ የእነዚህን ሰዎች ገጠመኝ በገጠመኝ መቶ ሀያስድስት ላይ ማም ወይ ላቀርብላችሁ እንግዲህ ምክንያቱም ሰፊ ነው አሁን ሳስበው የነገረችኝ ነገር እንደገና ማስታወስ አልቻልኩም ገና ወርቀቱን አይቼ ከሷ ጋር ያወራ ነው ነገር እንደገና ሄጄ ልጅቷን ራሱም ባለፈው የነገርሽ ነገር በጣም ጥቅም አለው ብዬ ደዊ የላት ነው ከቻልኩኝ የድምፅ አናቅርቤ ላት ማለት ነው በስተኛ ደረነት ነው ውስጥ በነበረችበት ጊዜ የነበራትን ፈተና ሰውየው ኬሚስቱ ጋር የተጣላበትን ምክንያት እሷ መንፈሳይ ከሆነች በኋላ ያለውን ነገር እንደ አዲስ ላቀርብላችሁ እፈልጋለሁ ካልሰለቻችሁ አሁን የነገርኳችሁ ነገር እንዳለ ሆኖ ግን የህይወት ተሞክሮ ማቀርብላችሁ ምክንያቱም ዋናው ታሪክ ይሄ ነው ያው ሰምተናል ብላችሁ በታልፈቱም ችግር የለውም እንደ ገጠመኝ ግን ባቀርበው ደስ ይለኛል ህይወቷ በጣም ደስ ይላል ለምን በትሩኝ በጉጉት በጉጉት የምጠብቁትን አንድ ነገር ልንገራችሁና የዚችን ልጅ ታሪክ ወደ ጎን ላርገው ስድስት ሴተኛ ዳሪዎችን መንፈሳዊ አድርጋ መልሳለች ለዚያውም ገንዘብ ሰታ በገንዘቧ ተርፋ በገንዘቧ ድና ማለት ነው በገንዘቧ በተሰጣት ገንዘብ እህቶቿን ነጻ አውጥታለች ስድስት ሴተኛ ዳሪዎችን ይህን ያዙልኝ በዚህ እንዴት አወጣቻቸው እንዴት ነበረ ፍልሚያው የሚለውን ነገር እንነጋገራለን በኋላ ገጠመኝ መቶ ሀያ ስድስት ላይ እንዳትረሱ አደለ ትጠብቃላችሁ በቃ ጥሩ እሺ አሁን የዚች ልጅ እናቆመው ስለዚህ በገንዘባችሁ መጽደቅ ትችላላችሁ ቤተሰቦች የጠባቡን መንገድ ውደዱት ውደዱት እባካችሁን ነው መጾም መጸለይ መስገድ መትጋት ሰማዕትነትን ለመቀበል ወንድምሽ ልጅሽ የሆነ ሀገር ሄዶ ሰማዕትነት ነው ወይም ተረደ እንደዚህ ተባለ ተገደለ ቢባል ምንም ነገር አይሰማሽ ደስ ሊልሽ ይገባል ክርስቲያን ስለሆነ በመገደሉ ብቻ ደስ ሊልሽ ይገባል ለምን ሰማዕትነት ነው እንዴ ቅዱስ ጊዮርጊስ ንወደዋለሁ ካልሽ እኮ ልትወጅ ይገባል ማለት ነው እድለኛ ነች በአንቺ ቤተሰብ ውስጥ ስለ ሃይማኖቱ ተብሎ የተገደለ ወንድም እህት ካለች በጣም ብዙ ሰዎች ሞተዋል በብሔራቸውም በሃይማኖታቸውም በፖለቲካ ግጭት በገንዘብ በተለያየ ነገር ግን ሃይማኖትህን ካድ ተብሎ አይታችሁታል አለም እንዲ ባለፈው ከአቡነ መቃሪዎስ ጋር ሆነን ኢንተርቪው ያደረግኩትን ቪዲዮ የለቀቁትን አይታችሁታል መጨረሻ ላይ ቪዲዮን ተመልከቱት መዝሙሬ ላይ ወንድምህን እንደ ራስህ ውደድ የሚለውን መዝሙር በለቀኩበት ላይ መጨረሻ ላይ እያለቀሰ የተናገረውን ልጅ አይታችሁታል ቪዲዮ መጨረሻ ላይ ማለት ነው እንግዲህ አስቡት ክርስቲያን እንደዛ እየተገደለን ያለው በእንደዚህ አይነት ሁኔታ መሞት መታደል ነው ቤተሰቦች በዚህ ዘመን ስለ ጌታ ቃል ኢየሱስ ክርስቶስ እንደዚህ እንበለው ጌታዬ ኢየሱስ አባቴ መድኃኒቴ እባክህን ፍቀድልኝ በስምህ ብቻ ሞት ፍቀድልኝ በስምህ ልገደል ስለ ስምህ ልገደል በቃ ሌላ ነገር ምንም ነገር አይግደለኝ ትንብ ብሎኝም አልሙት መኪናም አይግደለኝ ምንም ነገር እኔ መሞት የምፈልገው በስምህ ነው በሉት እውነቴን ነው ምላችሁ አርባ ዓመት ሙሉ ደሞዝ እየተቀበልን ቡና እያፈላን እየበላን እየጠጣን አመት ባልመጣ ደሞዝ እያልን ከምንጨናነቅ በስሙ ሞተን ርፍ በቃ አይሻልም የተባቱ ምንም ነገር አይጠቅምም ይሄ ምድር ይህን ውደዱት እንጂ በየቦታው ክርስቲያን ማልቀሱ በእርግጥ ማልቀሱ ጥሩ ነው እንደዚህ ለሰው ማዘኑ ግን ደስ ብሎን እንደ ግብፃውያን ክርስቲያኖች የምናለቅ ሰው መቼ ነው ቤተሰቦች እና ይሄ ወንድማችን ገጠመኙን በፍላሽ ጭና እንድታመጣለት መለመን ጀመረ በእናትሽ ክፈችልኝ ምና ማለት ጀመረ ይሄ ዋናው ዋናው ባለ ታሪካችን ማለት ነው የታመመ ሰው ገጠመኙን እያዳመጠ ልክ ገጠመኙ ሲያልቅ ኑዝጉት ይላል አንድ ገጠመኝ ካዳመጠ በኋላ ይዘጋለታል ከዛ አጠገቡ ቁጭ ብላ አጥሚት ትጠጣለ ስትለው እሺ እንትን እሺ ልጸልይለ እሺ ማለት ጀመረ አያችሁ ጠላትን ስታውቁት ምን ያህል ለእግዚአብሔር እንደምትታዘዙ ይሄ ነው በቃ የምንፈልገውኛ ቤተሰቦች አሁን አንድ ሰዓት ከአርባ ደቂቃ ሆኗል በጣም እየገፋብኝ ስለሆነ ሰአቱ በመሀል በጣም ብዙ ትንተና አለው ልተንት ነው አልሰለቻችሁም ኦኬሽ ምንም ችግር የለውም ግን በህይወቱ ላይ የመጣበትን ፈተና ማስታወስ የጀመረው ሚስቱን እሺ ማለት ሲጀመር እንደሆነ ልንገራችሁ አንድ ነገር ልክ እሺ ማለት ሲጀመር አውረጣቱ ማንቀሳቀስ ጀመረ ማንቀሳቀስ ጀመረ ሌላው ሰውነቱ ሳይንቀሳቀስ ጣቱን ከዛ ሚስታይ ሚስታይ ብሎ ጠራት አቤት አቤት አለችው አረ አውረጣቴ ተንቀሳቀሳላት ስታየ አውረጣቱ ወይኔ በቃ ደስ አላት አውረጣቱን በቅባ ቅዱስ በምን በምን እያሸችው አባቴ አቡነ ሀብተ ማርያም ደወለች ና የአቡነ ሀብተ ማርያምን ስዕል አምጣልኝ አለች ከዛ ስዕላቸውን አመጣ ለጠፍኩት እዛ ግርግዳ ላይ ፊት ለፊት እያያቸው እና ራስ ጌውን አዞር አልኳትና እሳቸውን እያየ እንዲ ለምን እንዲ ያለቀስ ነገርኩት እሺ ያለኝ ከዛ እንታረቃለኝ ያው በምትንቀሳቀሰው በማትንቀሳቀሰው የማርያም ጣቱ እጅ ላይ ባለችው በማትንቀሳቀሰ የማረምጣቱ እኔ ራሴ በድግ አርጌ ታረቀን እንደ ልጅ ማለት ነው እየሳኩኝ እየተጫወትን ከዛ ምን አለኝ አንድ ነገር ማድረግ እፈልጋለሁ አለኝ ስለው የጎዳና ልጆችን ማገዝ ትፈልጋለ ማን ነው እንዳገዝ ትፈልጋለ አለኝ አዎ ደስ ይለኛል አልኩት ምንድን ነው እንዳግዝ የምትፈልገዋለኝ ይ በቃ እንደዚህ ከዚህ በፊት አንዳንድ ጊዜ አንዳንድ ነገሮችን ሊያግዘኝ ሊረዳኝ የነበረ ሰው ነበረ በአንዳንድ ችግሮች ምክንያት የተበላሸ ነገር አለእና ና ጋንጩ ይሁን ምን ይሁን ብቻ ያ ሰው አድራሻውን አጥፍቷል አልኩት በቀጥታ ነገርኩት ኦኬ እሺ ነው የምትረዳኝ ምን እንደሆነ በሱ ባይ ጠይቄ ነግርሃለሁ ይሄ ነው ይሄ ነው አልችልም ግን ደስ ያለን ብታደረግ ደስ ይለኛል አልኩት በቃ መቆረቢያ ልብስ አሰፋላቸው አላቸው አልኩት መቆረቢያ ልብስ አላቸው እኔ የምፈልገው ልጆቹ አንድ ቦታ ላይ ሰብሰብ ብሎ መኖር የሚችሉበት ቤት ውስጥ ነው አልኩት ከዛ በአመት የቤት ክራይ ከፍሎላቸው ባለ ሁለት መኝታ ኮንዲሚኒየም ማለት ነው አምስት አምስት ልጆች አምስት አምስት ልጆችን በአመት የአመት የአመት የቤት ክራይ ከፍሎላቸው ኮንዲሚኒየም ላይ ቤት ውስጥ እንዲያድሩ ተደረገ አያቸው ቤተሰቦች ልክ ይሄን ማድረግ ሲጀምር እያለቀሰ አቡነ ሀብተ ማርያም ስዕል ፊት እያለቀሰ ነው የሚነግራቸው አባቴ በገንዘቤ አንድ ጽርቅ ሳልሰራ በመንፈሳ ሆቴ ሳልለጎት አይምሮ ሳይቀይር እግሬንም እጄንም እንዳይፈቱኝ ብሎ ጭራሽ መጸለ ጀመረ እንደሳቸው እንዳሰሩት አመነ ለምን ማንም በመስማት ዛሩን ቡዳውን መተቱን ምኑን መናፍስ የሚሰሩትን ተንኮላቸውን በማወቅ ብቻ ቅዱስ ሚካኤል ማ ቅዱስ ሚካኤል ነው በቃ ረዳት ነው ጠባቂ ነው የታወቀ ነው ያውቀዋል ኮርስ የሚለውን ትምህርት ከፍታለታለች ስለመለክት በደንብ ባውቋል ቀድሞም እናቃለን አሁን ጠላታችንን ያላወቅ ነው ቤተሰቦቼ እግዚአብሔርን ለማወቅ መጀመሪያ እግዚአብሔርን እንዳናውቅ የከለከለ መንፈስ ማወቅ አለብን እግዚአብሔርን እወቁ ስንባል እሺ ቤተክርስቲያን ሄዶ መድረክ ላይ ያልዘምራለ ያልሰበካለ ወይም ደግሞ ቁጭሎ ምረት ላይ ያልተማራለ ሁላችንም እኮ ወንጌሉ እናቀዋለን ግን ለምን መቀየር አቃተን ሲባል ቃሉን አደለም መስማት ያቃተን ማዳመጥን ያቃተን እንዳና አዳመጥ የከለከለ ማ ነው ነው ስለዚህ ዳብሎስን ማወቅ ያለብን እንዲህ ያረጋል እንዲህ ያረጋል እንዲህ ስንባል መስማት አለብን ማለት ነው ከዛ ጭራሽ እንዲያውም ምናለኝ የተጎዱ ሰዎችን ብቻ ሳይሆን ገዳማትን መረዳት ትፈልጋለለኝ ከዛ አባቴ የተንቀሳቀሰች ጣቴን መልሷት ሰውነቴን በሙሉ እንዳይመልሱልኝ በቃ እንደዚሁ እዚሁ መቀመጥ ፈልጋለሁ አለ ከዛ እያነሳች ያው ሚስት መከራዋን የምታየው ምንድነው ነው ሰገራ ሲመጣበት ሽንት ሲመጣ ያው ሚስት ነች ገበና ነች እና እሷ ነች የምታስተካክለው በቃ ምንም አይሰለቸኝም ምንም ችግር የለው ነው የምትለው ከሁሉ ነገር ክብድ ያላት ምንድ ነው ሰውነቱ ነው በጣም ከባድ ነው አጋዥ ያስፈልጋታል አጋዥ ሲያስፈልጋት ደግሞ የግድ ገበና መታየት አለበት ያው ግድ ነው ሰራተኛም ከእሷ ጋር ወገቧ ቁርጥ ብሏል እና ጋሽ ምን ይፈልጋሉ ስራች ጊዜ ኔ አጠገብ የተቀበጭ ና ስቲ ንገርኝ ገጠሩ አንቺ ስለ ገጠር ንገርኝ ይላታል እና ወንበር መቶለታል ወንበር ሆኖ ሲቀመጥበት ከስር የተቀደደ ነው ወንበሩ ከስር ያው ባዞ ፖፖ ይቀመጥለታል በዛ ነው የሚጸዳደው እዩት እንግዲህ በእግዚአብሔር እጅ ስንያዝ እግዚአብሔር እንዲያውም ምናለው ቅዱስ ጴጥሮስን ዛሬ ዛሬ ትተጋለህ ትሮጣለህ ነገ ግን ሱርህን የሚያስጠጥቁህ ሌሎች ሰዎች ይመጣሉ ብሎ እንደሚያረጅ ሲነግረው ነው በሰማትነት እንደሚሞት ሲነግረው ነው እና እግዚአብሔር ወይም ክርስቶስ የተናገራቸው ነገሮች አሁንም በዚህ ሰውየ ላይ ይታዩ ነበረ በሰው እጁ ላይ መሆኑን በደንብ አውቋል በቃ ገበናው ሁሉ ነገሩ ስለታወቀ ምንም ነገር አይፈራም ፈታ ብሎ ነው የሚናገረው ከዛ እየሳቀ ደውሎ ደዊለት ለመምር ተስፋ እያለ ከት ብሎ እየሳቀ ረባክ የቤት ሰራተኛ የምት ነገር ይለኛል እስሎ አራንት በጣም ይገርም ነው ገጠር ውስጥ እኮ ወቃ አይኑን ባይኑን አፍጥጦን ያለው አዎ እንዴ እኮ የገጠር ሰዎች በሙሉ እንዳለ እግዚአብሔርን የሚያውቁ እግዚአብሔርን የሚወዱ በጣም ምስኪኖች አዎ ናቸው እኮ አልኩት ምስኪን ስለሆኑ እኮ ነው የሚያጠቃቸው ታዲያ አልኩት አይደል አለኝ አዎ ምስኪን ስለሆኑ የዋህ ስለሆኑ ቀን ገር ሃይማኖታቸውን የሚወዱ ስለሆኑ ነው እነሱን የሚያጠቃው ተመልከት የእርዳታ ስንዴም ሲመጣ ለነሱ ማዳበሪያ እህል ማዳበሪያ ሲመጣ ለነሱ የሆነ ልብስ ምናምን አንዳንድ ክትባት ሲመጣ ለነሱ ሁሉ ነገር ሲመጣ በቃ እነሱ ጋር ነው መለማመጃው ነጮችም ሲመጡ ሁሉ ነገር የሚያደርጉት እነሱ ጋር ነው ለምን ሲባል መጀመሪያ ህዝቡን የሚመግበው ማን ነው ገበሬው ነው ገጠር ያለው ነው እህሉ የሚመጣው ከየት ነው ከገጠር ነው ስለዚህ በሞኖፖል መቆጣጠር ያለባቸውን ህዝቡ ማደንዘዝ ያለባቸው የገጠሩን ሰው ስለሆነ ነው በነጮች እንኳን ዛሩ ቃልቻውም አቴቴውም ዱቢፍቱ ይሄ ሳቢ የሚባለውም ሁሉ ነገር እንዳለ ተቆጣጥሮት ያለው አይነ ጥለው የገጠሩን ህዝብ ነው በአዳም ልኮውም ጥንቆላውም ጠንቋይ ጋር የመገበሪያ ስንዴ ለጠንቋይ የሚሰጡት እህሌን ዝናብ እንዳይመታው በረዶ እንዳይወርድበት ዋግ እንዳይመታው አረማሞ እንዳይመታው እየተባለ ስንት ነገር የሚደረገው የገጠር ህዝቡ ላይ ነው ለምን ስትሉ እህሉ የሚመጣ ወዴት ነው ወደ ከተማ ተመልከቱ እንግዲህ አሁን የጓሁን በመያዝ የከተማው ሰው መቆጣጠር ማለት ነው መናፍስቱ በዚህና በዛ ተቆጣጠረውናል ብዬ ሳስረዳው በጣም ደነገጠ በጣም ማን የተረፈው የኒንጃ አልኩት የተረፈውማ የእግዚአብሔር ቸርነት ነው ሌላ ማን ሰው መቼም አልተረፈም አልኩት ከኛ አልፎ ለእንስሳት እንስሳት ላይ እንኳን አርፏል በሬው የሚሞተው በበተት ነው በጎቹ የሚሞቱት በበተት ነው አንድ ነብር በረቱት ከገባ ሁሉንም ገሏቸው ነው የሚሞተው ደማቸውን መጥጦ አንድ ጅብ ከገባ ብትንትናቸውን ነው የሚያወጣቸው በደንቃራ በሚወረወር ነገር በሬ ወይም ከብት ላም ሞቶ ያድራል አንዱ ጎርቤት አንዱ ቢመትተው በዚሁ ነው እና ከኛ አልፎ እነሱ ላይ ነው ጊቢ ውስጥ በግ አሳድጉ ወይም ደግሞ በግ አርቡ ውሻ እንስሳ መኖር አለበት መተት ሲወረወር እንትን ሰው ላይ ከሚያርፍ ነፍሳት ነው ሌሎች እንስሳቶች ላይ ያርፋል ተብሎ ይገመታል በየዋሃነት እንግዲህ በቀንነት ሰይጣን ሞኞ ነው ማለት ነው ለሰው ተልኮ በግ ላይ አርፎ በጉን ሊገለው በጣም ይገርማል አስቂ ነገሮች ነው የምንሰማው አንዳንድ ቀን ቤተሰቦች የሞኛ ቱኑ በጉ ሲሞት በበጉ አለፈ ይባላል አይደለም ማስፈራሪያ ነው አለሁኝ ልገልሽ ይችላለሁ ማሳየቱ ነው እንጂ በጉ ስለሞተ ወይም ፍየሏ ወይም ደግሞ ዶሮ ስለሞተ አንቺ ጋር ሞታ አልመጣም ማለት አይደለም ሙከራ መደረጉ ማሳያው እንደዚህ ማድረግ ይችላለሁ ብሎ የልብ ልብ እንዲሰማው ማድረጊያ ነው እንጂ ነገ መቀጠሉ አይቀርም ደግሞ ቀጥሎ ሁሉ የሞተም ሰው ሊኖር ይችላል እኮ በጣም ይገርማል ሰአቱን ለመቆጠብ ያክል ቤተሰቦቼ ወንድማችን ወደ ልቦናው የተመለሰው በሚስቱ ቢሆንም ግን አቡነ ሀብተ ማርያም ግን ሰውነቱን በሙሉ የፈቱለት በራሱ ጸሎት ነው ከዛ ምን ላርግ አለችኝ የኦዲዮ መጽሐፍ ጸሎት መጽሐፍ ከፈችለት አልኳት በኦዲዮ የተተረኩ መጽሐፍቶችን እየከፈተችለት ሲያዳምጥ ቆይቶ ራሴ መጸለይ ይፈልጋለሁ አለ ጸሎት መጽሐፉን ሰራተኛ ከፍታለት ገጽ እየገለጠችለት ራሱ መጸለይ ጀመረ እንዳለ ሰውነቱ በአንድ ሌሊት ማለት ነው ለዚያውም በአባታችን በአሁን ሀብተ ማርያም በ26 ሙሉ ሰውነቱ ለቆ ነርቡ በሙሉ ተስተካክሎ በሁለት እግሩ ቆመ እኔ ወንድ ጎረምሳ ስለ እልል ማለት አልችልም እልል በሉ ባላችሁበት ቦታ ሆናችሁ በጣም ነው ደስ የሚለው ቤተሰቦቼ ምክንያቱም አባታችን አቡነ ሀብተ ማርያም መግራት ማስተካከል ይችላሉ አዎ ጻድቆ አቡነ ገብረ መንፈስ ቅዱስ አቡነ ተክላይማት ይችላሉ አዎ ይችላሉ ግን ምን ስንሆን ነው ልባችን ሲመለስ ነው እግዚአብሔር ይዞ አስተማረው ከዛ ለቀቀው ፈታው የታሰሩትን የሚፈታ ማን ነው የአባታችን የመላከ መንክራት መመግር መንዱ መጽሐፍ ላይ ፊት ለፊት ያል የታሰሩትን ይፈታል ይላል እግዚአብሔር የታሰሩትን ይፈታል መዝሙረዳዊት ላይ ስለዚህ እግዚአብሔር ራሱ የሚያስርበት ጊዜ አለ አንያዝ ስንለው በህመም ይዘናል አልመለስ ስንለው ገንዘባችንን እንዲታሰር ያደርገዋል አልለቀቅ ይለናል ማበድር ለማይገባን ሰው አበድረን ገንዘቡን ይዞ ሲጠፋና ልክ እግዚአብሔርን ስንጠይቀው ስንለምነው ያንን ሰው አንቀጭ ጉዞ አምጥቶ ገንዘባችን ያስመልስልናል በቃ ንብረታችን በሙሉ የእኛ እንዳልሆነ ተነግሮን ልክ ስንመለስ የእኛ እንደሆነ ይነገረናል ይሄ የተለያየ በየቤቱ ብዙ ነገር አለና እባካችሁን ቤተሰቦች እግዚአብሔር እንዲረዳችሁ የምትፈልጉ ከሆነ መታሰራችሁን እመኑ ሺ ታስር ያለው አዎ ግን ማን ይፈታኛል በሉ መድን ዓለም ክርስቶስ እግዚአብሔር ይፈታኛል በሉ የድንግን ማርያም ልጅ ስሙ የተመሰገነ ይሆን አቡነ ሀብተ ማርያም በረከታቸው ይደርብን ሚስትየዋ አልነበረችም ቤተክርስቲያን ሄዳ ነበረ ከዛ ሰራተኛ ደውላ እትይ እትይ አቤት ረ ባለቤቱ ተነስተዋል ተነስተዋል በቃ ከዛ በኋላ መድረክ ላይ ገና ባለቤቷ ሳይመጣ ባለቤት የአሁን ቤት ውስጥ ሽባ ሆኖ ተኝቶ ነበረ አሁን ተደውሎ ተነግሮኝ አቡነ ሀብተ ማርያም ፈቱልኛለች አለች ተናገረች በጣም ደስ የሚለው ቤተሰቦች እና ሁሉም ሰው ነው ወልል ያለው ኦረዲ ታምረ ማርያም ተነቦ ሁሉ ነገር አልቆ ሰው እየተሳለመ ወደ የቤቱ የተበተነ ባለበት ሰዓት ላይ ነው ይሄን ነገር የተናገረችው ዝም ብሎ እዛው ላሉ ሰዎች ማለት ነው አብረዋትን ላሉ ሁሉም ደስ ሰው ደስ አላቸው የሚያቋት የሰፈር ሰዎችም ነበሩ አብረዋት ነው የመጡት ጎንበር ለቁጭ አገኘችው እሷ ስትመጣ ብድቅ ብሎ ተቀበላት ከዛ አፍርሰሽ ሰራሽኝ አላት ደስ እንደገና አፍርሰሽ ሰራሽኝ እነዚህ ልጆች የሚያድጉትን ልጆች ማንጋ አስቀምጣቸው ነበረ ያልነገርኳችሁ እህቷ ጋ አስቀምጣቸው ነበረ እህቷ ጋር ወስዳ እህቷ ራሱ ገና አላገባችም እድሜዋ ትልቅ ነው ግን አላገባችም እና እሷ ጋር ነበሩ ለምን ሰላም በቃ ይፈልጋለሁ ቤቱ ጸጥ እንዲል ይፈልጋለሁ ከልጆቹ ጋርም ከእሱ ጋር መሆን አልችልም ብለ አስባ ነው ልክ ተነስቶ ከተፈወሰ በኋላ ጸበል መጠመቅ እፈልጋለሁ አለ እሺ ናኒ በመኪና ይዛው ሄደች የሰፈር ሰው በሙሉ ታዩ በቃ ሰው ግር ብሎ መተው ለካ ወሬው ተዳርሷል ያቺ ሴትዮ አትናገር የተባለች ሴትዮ በክለዋለች ሰፈር ነው ያቤት እንደ አንዳንድ ሰው ቀዳዳ ነው በቃ እንደ መቦትረፍ ነው እልል ለማለት መጡ በምን እንዲ እናንተ ሰምታችኋል አንቺ አንቺ ስታ ጊዜ እንዲ እንዴት እንደዚህ አይነት ወሬ እንዴት ይደበቃል አላለች ከዛ ወደ ጸበል ይዛው ሄደች ፀበል ተጠምቆ በጣም ምንም ነገር አልጮህም ያው እግዚአብሔር እዛው ባለበት ቦታ ላይ በትነት መልክ መንፈሱን አርቆለታል ብዬ አስባለሁ በአባታችን በአቡነ ሀብተ ማርያም በማፍቅር በቤታችን በቅድስት ድንግል ማርያም አማካኝነት ነገሮች ተስተካክለዋል የዚህ ሰውዬ ወንድም የማምር ቅዱሳን አባል ነው በአይኑ ሁሉ ነገር እያየ አመነ ያመነው ምኑ ነው መሰላቸው ቅርታ አርጉ ቤተሰቦቼ እግዚአብሔር እንደሚያስርም እንደሚፈታም አመነ ግን የመናፍስትን አሰራር ከፍታለት እያዳመጠ እያለ እየመጣ ይጠይቀው ነበረ መምጣት የጀመረው መቼ ነው ወደ እግዚአብሔር ከተመለሰ በኋላ ይሄ ሰው ይሄ ባለ ታሪካችን ወደ እግዚአብሔር ከተመለሰ በኋላ ወንድሜን ጥሪ ልጅ አላት በፊት ወንድሜን ጥሪ ልኝ ነበረ አልጠራም ብላ ነበረ እግዚአብሔር እስከሚፈውሰ አልጠራም ብላ ነበረ አሁን ግን ልቦናው እንደተመለሰ ስታቅ ወንድሙን ጠራችለት ና እንደታመማው እና ንውሰድ ሆስፒታል ሲባል አይ አልሄድም እሱ እንዳትሰረ እሱ ይፈታኛል ችግር የለውም መታከም እኳለ እግዚአብሔር እኮ እንደዚህ ያደርጋል እኮ አዎ ምንድነው ደግሞ የምታዳምጠው ሲለው እንደዚህ ገጥመኝ እሱ የመመግርማ ተከታይ የሆነ ልጅ ነው እንደዚህ ትምህርቱን የሚያስተላልፈው እና እንዴት እሱን ታዳምጣል ሲለ ምን ችግር አለ ታዲያ አዳምጠው አንተ ምንም እኔ እስካሁን ድረስ መጥፎ ነገር አላገኘውበትም ሰዎች እንዴት አድርጎ እንደሚያታልል የሚያስተምረው ሌላ ነገር የለውም አለው ልጁም ክፉ ነገር የለበትም መጥፎ ነገር አልተናገረም ሰበናው ደስ የሚል ልጅ ነው አግኝቸዋለሁ ባይዘወይ የመሳ ግብዣ ተጠርቼ ሄጄ ነበረ በጣም ደስ ያለ ነገር የእጅ ሰዓት ተሰጥቶኛል ጫማ ተሸልም ያለው ሌላ ደግሞ ምንድን ነበር አዎ የጎዳና ልጆቼን ይህ እንኳን መቆጣጠር አልችልም መናገር አለብኝ የጎዳና ልጆቼን እየመጣ ሊጎበኝልኝ እና ሊያቸው ሌሎችንም ሰዎች ሊረዳልኝ የተለያዩ በየቤቱ ያሉ ሰዎች አሉ እነሱን በገጠመኛ ላይ ያሉትንም ሰዎች ጭምር ሊረዳልኝ ቃል ገብቷል ያ ማለት ማለት ነው አልተረዱም እስካሁን ድረስ ገና ናቸው ማለት ሳይሆን ያለፈላቸው አሉ የሰው ጅም የሚጠብቁ አሉ አንድ ቀን ሁሉ ነገር ይፋ አርጋለሁ ከአባታችን ከመላከ መንከራት መመር ግን ማወን ጋር ሆነን ልጆቹን ሁላችሁም ማድረግ እፈልጋለሁ በየቦታው ናቸው እነዚህ ናቸው ከማለት አንድ ቦታ ላይ እንዲሰበሰቡ ነው ያልተሰባሰቡ ልጆች አሉ ወደ ገጠር ለጥምቀት ለተለያየ ነገር የወጡ ልጆችም አሉ ባለፈው ለመስቀል ሄደው ኮሮና ቫይረስ ስለሆነ አትሄዱም ወደ ከተማ አትገቡ ትሞቱብኝ ላቸው ብለው በዛ ያስቀሯቸውም ልጆች አሉ ማየ መጠየቅ ፈልጋለሁ አባየ መጠየቅ እፈልጋለሁ ብሎ የሄዱ ልጆችም አሉ የሚገርማችሁ ትንንሾች ልጆች ሆነው እና ሲገባቸው ማለት ነው እኔ ኮ ምናም ብዬ ለእናት ነግራት ብሎ የሄዱ ልጆችም አሉ ብዙዎቹ አሁን አብዛኞቹ ማሳ ልጆች ወደ ስራና ወደ ቤተሰቦቻቸው ስለተሰማሩ የተከራየሁበት ቤት ውስጥ ያሉት ልጆች ጥቂት ናቸው በተቻለ መጠን ሁሉም ሲሰባሰቡ አንድ ላይ አሳያቸዋለው። እንግዲህ እግዚአብሔር እንደዚህ እየረዳ ነው ቤተሰቦቼ በጣም ነው ደስ የሚለው በጣም ደስ ብሎኛል ከሁሉ ደስ ያለኝ ነገር ቢኖር ፍላጎቷ ስለተሳካላት በእጄ ላይ አስረክብኝ እጄ ላይ ጣይልኝ ወይም እጄ ላይ ጣልልኝ አባቴ ሆይ እግዚአብሔር ሆይ አቡነ አብተ ማርያም አባቴ ሆይ ብላ ስለለመነች የሆነው ነገር የተጸለየው ነገር ተሳክቷል እና መናፍስቱንም ቆልፎ ይዟቸው እግዚአብሔርም በመንፈሱ ይዞ አስተምሮ ገርቶ እንደ እስር ቤት በሩት በቃ ጸሎት ክፍሏ እንደ እስር ቤት የሆነላት አሁን አንድ ላይ ነው የሚሰግዱት አንድ ላይ ነው የሚጸልዩት ጭራሽ በቃ ከሚስቱ መለየት አይፈልግም ቤትም እኔ ቢሮ መጥቷል ልጆቼንም አይቶልኛል በጣም ደስ ብሎኛል ቅባ ቅዱስ መጥቶ ወስዷል ሌላው ደግሞ ምንድን ያደረገው የጸሎት ክፍሉ ጠባብ ነው ሰፊ ነው የምፈልገው ብሎ ሌላ ሙሉ ረጅም ሰፊ ክፍል ውስጥ ጸሎት ክፍል እየለካሁለት እየሰራንለት ነው በጣም ትንሽ ክፍል ናት ይህን የሚያክል ቤት ሰጥቶኝ ትንሽ ክፍል ውስጥ እግዚአብሔርን አስቀምጠዋለሁ እንዲያውም እኔ እዚች ውስጥ መቀመጥ ያለ የሚሉ ስሜታ እንደዛ አደለም ግድ የለህም እግዚአብሔር ሊባርክህ ነው እንጂ ቦታ ስጠኛለ ቤተ መቅደስ ልታደርገው አደለም ና ብያ ስቀዋሉ ና ዞሮ ዞሮ እግዚአብሔር ቤታችን እንዲባርክ እኔና ቤቴ እግዚአብሔር እናመልካለን እናንተ የምታመልኩትን ምረጡ እንዳለ ሁሉ እናንተም የምታመልኩትን ምረጡ አባቴ አቡነ ሀብተ ማርያም በረከቱ የደርብን የዛሬው ገጥመኝ በዚሁ ይጠናቀቃል ከዚህ ታሪክ ምን እንማራለን ብላችሁ እናንተ ተነጋገሩበት ሰዓቱ ስለሄደ እኔ ግን አንድ ሁለት ደቂቃ ልንገራችሁ ሁለት ሰዓት እስኪሞላ ድረስ ማለት ነው አንድ ሰዓት ከምሳስምንት ደቂቃ ነው አሁን ምንድን ነው ይህ ሰው በህይወት ዘመኑ እግዚአብሔርን መጥራት ይፈልጋል አሁን ማለት ነው በፊት ደግሞ እግዚአብሔር መጥራት አይፈልግም ነበረ ለምን ሲባል ጠላቱን ስላወቀ ማን ነው ጠላቴ ብሎ አልጠየቀም ጠላትህ እኔ ነኝ ብሎም አልመጣም ዲያብሎስ ጠላትህ እሱ ነው ተብሎ ሲነገረው ነው በግድ ጆሮውን ከፍቶ መስማት የጀመረው እና ጠላታችሁ ዲያብሎስ ነው ተብሎ ሲነገራችሁ አዋቃለሁ አትበሉ እንዴት ነው ጠላት የሆነኝ ብላችሁ ጠይቁ ዲያብሎስ ጠላታችሁ እንዴት እንደሆነ ማወቅ የምትችሉት ፈቃደኛ ስትሆኑ ነው በዛር በምናምን በተለያየ ነገር ሆኖ በብዙ ነገር ውስጥ አልፎ እናንተን ሊያጠቃይ ይችላል እና መርምሩ ቤተሰቦቻችሁን ጠይቁ የሚል መልእክትን ያለኝ ከኃጢአት ርቀን ህይወታችንን መልሰን ለእግዚአብሔር ስጋችንን በማስገዛት ነፍሳችንን ለገነት መግሰስ ሚያት እንድናበቃ ቅዱስ ፍቃዱ ይሁንልን ገነት መግሰስ ሚያት የሚኖር ሲያድርገን ሁላችንም ይህን ትምህርት የሰማን ገነት መግሰስ ሚያት እንድንገናኝ ያድርገን የአባቶቻችንን ሃይማኖት ተከትለን ፍሬ የምናፈራ ያድርገን የአብ የወልድ የመንፈስ ቅዱስ ኃይል በኛ ላይ ይደርብን የእናታችን የቅድስት ድንግል ማርያም በረከታ ይደርብን የአቡነ ሀብተ ማርያም በረከታቸው ይደርብን የአቡነ ስንፋሰ ክርስቶስ የአቡነ ዜና ማርቆስ በረከታቸው ይደርብን አሜን ወስባት ለእግዚአብሔር ወለ ወላሉት ድንግል ወለመስቀሉ ክቡር ለዘላለሙ አሜን